ናረ ሱራፌል አይታም ምክንያቱም ልጅ ነው ታሞም አይታወቅም አይታመም ነው በኢትዮጵያ ቴሌቪዥን ዝነኛ ነህ ድራማ ትሰራለህ ታዋቂ ሰው ነህ ግን ህይወት ግን በጎዳና የነበረበት ማለት ነው አሁን አንዳንድ ሰዎች ነበሩ አጠገቡ ሰው የለም ብቻውን ሞተ ሁሉ ብለው የተናገሩ ሰዎች አሉ ሮንግ ነው ከመሞቱ አንድ ቀን በፊት ብድጋ ታዲ አለኝ ልነሳ አለኝ እንዳትነሳን ከዛ ውስጣችን በጣም እንተናል ደንገጠ ምን ያደርጋል የሰው መቀለጃ መሆን ምን ይሰራል ገንዘብ ይዞ የሆነ ቁም ነገር ይዞ መገኘት እና እንትላል አዳል ሞቲ መጀን ጊፍቲ ጎሎሎ ይመጭ ወጣ ይያልኩ ነው ማያቸው እነሱ ደሞ ተጨንቀዋል ይሄ ጠንቋ ይመጡብናል ምናምን መጥቃቱ መጣና ለጓደኞቹ እያንዳንድሽ ሄደሽ ራስሽን ቼክ አርጊ አስፈትሽ እኔ አስፈትሽ ይመጥቻለሁ ጀነቲን ቆከልሽ ያምልኮ ጋሬታ የምጨነቅበት ልቤም ስራላል ስወለድ በስለት ነው የተወለድኩት እና ከቤትም የተባረርኩት በስለት ነው ቦሌ ጋር ሲሄድ ፓስታ ይሰጣዋል የሆነ ሰፈር ሲሄድ ፍርፍር ይሰጣዋል የሆነ ቦታ ላይ ሲሄድ ስጋ ይሰጣል ያድሃሪያን የሴኮንዶ ሚስቶ ድንፋታ በተራማ ሽሮ ይቀለበሳል እግዚአብሔር ከታላላቆች ጋር አውልሃለሁ ያለኝ ነገር የተፈጸመ ያንድን ክርስቲያን ውቃቢ ቤት ሄዶ እገሌ እገሌ ተብሎ ስማችሁ ቢነሳ መዝገቡ የለም አይመለከታችሁም ተመለሱ ነው የሚለው ሰላም ጤና ይስጥልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ ኪያሾ ጀምሯል ያለፉት ሳምንት ተከታታይ ፕሮግራሞቻችንን ተመልክታችሁ ስክሪኑ ላይ ባለው አድራሻ በኮሜንት መስጫውም ሐሳባችሁን ጥያቄያችሁንም ሌሎችንም የሚሰማችሁ ነገር ስለላካችሁልን እጅግ አድርገን አመሰግናለን የዛሬውንም ደሞ ክፍለ ጊዜ ተከታትላችሁ እንደተለመደው ስክሪኑ ላይ ባለው አድራሻ እንደዚሁም በኮሜንት መስጫው ላይ ሐሳባችሁን ምክራችሁ እንድታጋሩን አደራ ማለት ፈልጋለሁ ከዚህ ቀደም እንደምናደርገው ስለ ጌታ ስለ ኢየሱስ ክርስቶስም ይሰማችሁን ሐሳብ በኮሜንት መስጫ ላይ እየጻፋችሁ በልባችሁ ያለ ቃል ያካፈላችሁን ይህን ክፍለ ጊዜ እንድትከታተሉ ደግሞ አደራ ማለት ፈልጋለሁ ፕሪሚየሩ ሲለቀቅ ወይም የተጫነው በመታገኙ ጊዜ ዛሬ እንግዳ አርጌ ጋብስኩላችሁ እጅግ በጣም የምትወዱት በተለይ በቤተክርስቲያን የጥበብ ስራዎች ላይ ጉልድርሻ ያለው ቀዳሚ ከሆኑ ወንድሞቻችን መካከል አንዱ የሆነውን አርቲስት ታደሰ ገብረስላሴን ጋብዤላችኋለሁ ከሮቦት አርት ሚኒስትሪ ስለ ህይወቱ ስለ አገልግሎቱ ስለ ሮቦት ያጫውተናል ስለመሆኑም ደግሞ የገጠሙንም ጉዳዮች አንስተን ከኔ ጋር ቆይታ ምናደርግ ይሆናል እንደምትባረኩበት እንደምትጠቀሙበት ተስፋ አደርጋለሁ ሰብስክራይብ እና ላይክ ያደርጋችሁ አባችሁን ተከታተሉ መልካም ጊዜ ሁሉ ቆንጆ ሁሉ ቆንጆ የጥንቱ የጥዋቱ ትላለህ ለኔ ስንገናኝ ያው ባለድመቱ አለ ማለት በክርስቶስ መልኩ ነው ባለድመቱ ስትል የኢትዮጵያ ብሔራዊ ቡድን ብዙ ጊዜ ግብጽ ሄዶ 6-1 ይሸነፋልና የጥንቱ የጥዋቱ ባለደርዘንጎል ምልክት መጣ ይላሉና ዛማሌክና አልሃሊ የሚባሉ የኛ እንግዲህ ካንተ ጋር ሁሌ ስንገናኝ በሳቅ ጀምረን በሳቅ ነው የምንጨርሰው ብዙ ምናስታውሰው ነገሮች አሉ በጣም ጥሩ ጨዋታም ታቃለህ በወንጌልዮትስ በጣም አሻራ ያላቸው ትልልቅ ስራዎችን ሰርተሃል በሮቦት አርት ሚኒስትሪ ውስጥ አንድ ሁለቱ ጋር ያው ጠጋ ብለን አገልግለናል እና በጣም ጥሩ ትዝታዎች አሉ ዛሬ ስለ ሮቦት እናወራለን በተለይ ሰሞኑን ደግሞ እንደ ሮቦት እያለፋችሁበት ያለ ነገርም አለ እሱንም ብናነሳ ደስ ይለኛል በተለይ በጣም እንወደው አገልጋይ ሱራፌል ዘለቀን ያጣንበት ሳምንት ነው አብረንም ቀዳሚ በነበርንበት ሰዓት ላይ አብሮ የማገልገል ምድል የነበረበት ነው ለእናንተ ረጅሙን ዓመት አሁን 21 ዓመት አካባቢ አብሮቹ የተጓዘ ስለነበረ ቅርብ ጊዜ ወደ ሌላ አገልግሎት ከገባበት በፊት በሙሉ ላይ ለእናንተ ትልቅ ሀዘን ይመስለኛል የሱራፌልን ማጣትና የሰማበትን አጋጣሚ እስቲ አሳልኝ ሱራፌል ዘለቀ ሮቦት አርት ሚኒስትሪን ገና ነኝ እንግዲህ አለማዊ ስራዎች ነበር የምሰራው ኢትዮጵያ ቴሌቪዥን ያ ኮሜዲ ነበር እና ስራዬ ያው ዘውጌ ይሄ ቧልታዊ ተውኔት ወይ ፋርስ የሚባሉ የቲያትር ዘውጎችን ነበር የምጫወተው እኔ ቀልድ ነው የምሰራው ልክ ጌታን ካገኘው በኋላ ግን እንደው አርትም መስራት አልፈለኩም ነገር ግን እግዚአብሔር አንድ ቀን በውስጤ ያመጣና አንድ ቀን አንድ ጥሩ ነገር ሰርቼ አንድ መልእክት ያለው ነገር ሰርቼ በቃ ባልፍ ብዬ ነው ምክንያቱም ያን ጊዜ ዘመኔ አጭር ነበር የሚመስለኝ በዛን ሰዓት ምንድነው አጨስ ነበር ቅም ስለነበረ በብዙ ነገር ሰውነቴ ተጎዳም ሰው ስለሆንኩ ወደ ጌታ መምጣቴ ከሞትም ማዳን ብቻ ሳይሆን በቃ ረፍት የዘላለም ረፍት አገኛለሁ ብዬ ነው የመጣውበትና ፊልም ለመስራት እንዲህ አይነት ነገር ሐሳብ አልነበረኝ ከዛ አንድ ጊዜ ይህንን ነገር ብንሰራ ብዬ ሐሳብ ሳቀርብ አንድ አይንሸት የሚባል ልጅ ነበር ከሱ ጋራ አነሳንና እንስራ ተባብል አይንሸት ሲቀር
ከዛ ሱራፊልን መንገድ ላይ ያገኘውትና እንደዚህ እንደዚህ ነው አንተ እኮ ዓለማዊ ፊልም ላይ ሲሰራ አቀሃለሁ ምናምን አለኝ። ከዛ አው እንደዚህ እንደዚህ ለመስራት ፈልጋለሁኝ አልኩት። ከዛ እንደጋጣሚ እሱ ጆይን አደረገን። እሱ ደግሞ ያን ጊዜ ቶም ነው ማስተር ተምሮ ነው ተምሮ ነበር። እና እኔ ጩቡት አቀርባለሁ ኮሜዲ ፕሌይ አቀርባለሁኝ እንጂ ቴሌቪዥን ላይ እንደዚህ ሲኒማ ውስጥ ገብቼ ደግሞ አልሰራም። በተለይ እንደዚህ ዘለግ ያሉ ፊልሞችንም አልሰራም። እንደገና ከቀልዳ ቀልድ ውጪ ይሄ በጣም ዲፕ የሆኑ እንትኖች አዎ ያን እንደዚህ አይነት አልሰራም። እኔ ቀልዳ ቀልዶች ላይ ነው ፎከስ ማድረገው። ከዛ ከሱ ጋር አመረጽ መንገድ የሚለውን ፊልም ስንሰራ ከዛ በአንድ ቀን የሰራ ነው። ያኔ ቪኤችኤስ ነበር ታስታውሳለህ፣ አንተ ባለሙያም ስለምታውቀው ትልቁ ካሜራ ነው። እና ቪኤችኤስ ላይ እንደዚህ እንይዝና ሲኖቹ እዛው ነው፣ ሰዎቹ ተዋናዮች አሉ። ከዛ ያው ፖዝ ነው እንትን አድርገን እናቆመዋለን፣ ፌድ ኢንና ፌድ አውት አድርገን ነው የምንጨርሰው። ሳውንድ ትራክ ደግሞ እንደዚህ ኦዲዮ ደቭ ይሄ እንትን የለም። ግን ምንድን በወክማን ነበር የምናደርገው እኛ። አሁን ለምሳሌ ክላሲካል ስኮሩን ስናስገባ በወክማን ነበር። አሁን ልክ ሊወጣ ሲል በቃ እንደዚህ እያደረግን ሰርተን በአንድ ቀን ነው የምንሰራው። አሁን ብዙ ፊልሞች ብዙ ህዝብ የሚያውቃቸው የአንድ ቀን ፊልሞች ናቸው። አማራጭ መንገድ፣ የተወጋ ቅድስና፣ ያልተዳፈነ ብርሃን፣ ኢየሱስ ይህን ይመስላል፣ የደጃፍ ስጦታ፣ የተጣለ መቅረስ፣ ብዙ ፊልሞች የአንዳንድ ቀን ፊልሞች ናቸው። ከዛ እነዛን ፊልሞች ደግሞ ምን እናደርግ ነበር፣ አንተ በተለይ ያኔ ለመዝሙር ቤቶች ቅርበት ነበረ ታውቃለህ፣ እናመጣና ከሱራፊል ጋር ነው። ሱራፊል ምን ያደርጋል፣ ስቲከር ይለጥፋል፣ ይጽፋትና ምን ብሏል ይቀርጻልም እንትን ይላል። ከዛ እሷን ለጥፈን ለመዝሙር ቤቶች ማስተሩን ሰጥተን አባስታችሁ ማስተሩን መልስልን እንልና እንደዚህ። በዚህ ረጅም ጊዜ ነው ከኔ ጋር እንትን ያለ 20 ዓመት ምናምን በምን የአገልግሎት ዘመናችን 21 ዓመት ነው አይደል። አሁን ሱራፊል ግን እነዚያ የመጀመሪያዎቹ በጣም ከባድ ወራቶችን አብሮን ነበር እና ወደ 50 ፊልሞች ላይ ቀጥተኛ ተሳትፎ ነበረ። አንድ አራት ፊልሞች ኤዲት አድርጓል፣ የተወሰነ ፊልሞችን ቀርጿል። በዛ ላይ ደግሞ ጥሩ አይነት ህይወት የነበረው ልጅ ነው እና በቃ ስሬ ነበረ። እኔ እንደ ታላቅ ሆነን አብረን ነበረ እንትን ስንል የነበረው እስከ መጨረሻው ሰዓት ማለት ከተወሰነ ጊዜ በኋላ አገልግሎት ዘርፍ ሲቀይር ያው እንግዲህ እኛ ባለ ቀንጠልን እሱ በሌላ አይነት አገልግሎት እና ትንሽ ከዛ በኋላ መራራቅ አለ። በብዙ አልተገናኘንም እና የመጨረሻው ጊዜ አሁን ቅርብ ቀን ነው። ሰዎች ነገሩን ኧረ ሱራፊ ላይ ታም፣ ምክንያቱም ልጅ ነው ታሞም አይታወቅም አይታመምም ነው ያለው። ኧረ ቀለ ተውት፣ ከዛ ጨጓራ ነው ያመመዋል። ከዛ እኔ ስልክ ደወልኩና የሆነ ጨጓራ ከሆነ እኔ እንደውም መድኃኒትም ስላለኝ ብዙ ጊዜ ጨጓራ ስለሚያመኝ በቃ ጨጓራ መድኃኒት ሰጠዋለሁ ምናምን ብዬ፣ ከዛ የሆኑ ሰዎች ኧረ አሉኝ ይሄ ልጅ ታሟል በጠና አሉኝ። ከዛ ስንሄድ እንዳጋጣሚ ከመሞቱ አንድ ቀን በፊት ብድጋ ታዴ አለኝ፣ ልነሳ አለኝ እንዳትነሳ። ከዛ ውስጣችን በጣም እንትን አለ፣ ደነገጠን። ለምን እንትን አላልንም። በእርግጥ ልጁ በሱሪ በሚታመምበት ሰዓት ላይ አጠገቡ ሰዎች አሉ። በፊትም አሁን አንዳንድ ሰዎች ነበሩ አጠገቡ ሰው የለም ብቻውን ሞተ ሁሉ ብለው የተናገሩ ሰዎች አሉ። ሮንግ ነው። ለምን እነዛ አብረውት ያገለገሉት አክስቶቹና ሌሎቹ የሰሩትን ስራ ዋጋ ማሳጣት ነው። አዎ። እና አብረውት ነው። እንደው ሱራፌል ደግሞ አልተቸገረም። እውነት ለመናገር በአያት እጅ ነው ያደገው፣ በአክስቶቹ እጅ ነው ያደገው። የራሱ ቤት ነበረው ታውቅ እንደሆነ። በቃ እንደዚህ የሚኖር ልጅ ነው እና መጨረሻ ላይም ሆሴ ሪል ስቴት ሲሄድ የቤተሰቦቹን እንትን ያስተዳድር ነበር። እሱ ሆሴ ሪል ስቴት ቤት ገዝቶ መኪናም ነበረው። በመጨረሻም እንደውም ሱራፌል ተቸግሮ ሳይሆን ለሌሎች አውርሶ ነው የሞተው። አብረው እሱን ሰምቻለሁ። በጣም የደነቀኝ ምክንያቱም አንደኛ እንደሚሄድ ያውቅ ነበረ። የሽኝት መርሃ ግብሩ በነጭ ልብስ አድርጎልኝ እንዲሆን እኛ እንደውም እምቢ አልን። ነጭ ልብስ ሲባል አናረግም፣ ምክንያቱም እኛ አሁን ከአገራችን ኮንቴክስት ጋር የአኗኗር ዘይቤ የማህበረሰብ ድንጋጌ አለ አይደለ? ምንም እንደዛ ቢሆን ሌሎች ያልዳኑ ቤተሰቦች ሊያዩት ይችላሉ። ስለዚህ ይህንን እሴት መጣል አንፈልግም። ስለዚህ ጥቁር ለብሰን እንገኝ ተብለን ነው። ምክንያቱም እሱ ደግሞ ቀጥታም ለሮቦትም አልሰጠውም እንትኑን እንደዚህ። ምክንያቱም በስሩ ላለች ቤተ ክርስቲያን ላሉት ኳይሮች ነው ያደረገው እና በዛ ምክንያት እንደዛ ነው። ግን አውቆታል። ሲያውቅ ሁሉን ነገር ሴት ላርጎ ተናዞ ምን ብሎ ማን እንደረዳው ማን እንትን እንዳለው አውቆ ሁሉ ነገር አስተካክሎ ነው። ያ ከዚህ ቀደም እኔ በጣም የምንወደው እንደዚሁ በግሪክ ኮሚሽን አርት ሚኒስትሪ እዛ ውስጥ አብሮን የነበረ ኤርሚያስ ዘለቀ ልክ እንደዚህ በተመሳሳይ ሁኔታ ወደ ጌታ ሲሄድ ቤቱን ሁሉ ለሌሎች ሰዎች ያዞረበት፣ ንብረቶቹን ሁሉ ለተቋማት ሁሉ ድጋፍ እንዲሆኑ አድርጎ የሄደበት አይነት ነው እና የሱራፌልም በጣም ያስደነቀኝ ነገር ይሄ ነው።
ይኖርበት የነበረውን ቤት ለሰዎች ስጦታ ሰጥቷል። ስምዝ አዟሩ ነገር አርጎ ነበርና አንዳንድ ጊዜ ሚዲያዎች የሚሸፍኑትና እናንተ ዛጋ ሆናችሁ ምታውቋቸው አንዳንድ ጉዳዮች የተለየ ሊሆን ይችላል። ስለዚህ እነዛን ከመጥራት አንፃር ልጅታው መጥራት አለበትና የሱንም መልካምነት እንዳይሸፍን ማመደረግ ያለበት ይመስለኛል። ስጦታዎቹንም ትንሽ ልታነሳል ብዬ ነው። እንግዲህ ምንድነው ያው አክስቶቹ አሉ። አክስቶቹ አሁን እነመቤትም ይባሉ አሉ። ሌሎችም ያክስቶቹ ልጆች የኢየሩስ ልጆች አሉ። እነሱ በቅርብ የነበሩ ናቸው። በዛ ላይ ደግሞ ቀደም ሲል እዚህ መካኒሳ አካባቢ ቤት ነበራቸው። ያንን ቤት እንግዲህ ቤተሰብ ቤት ነው በሽያጭ ሲከፋፈሉ ሱራፌል የሚገባውንም ድርሻ ወስዷል እንደነገሩኝ። በተረፈ አንድ መናገር የምፈልገው አክስቶቹ ለሱ በጣም ጥሩ ናቸው ማለት አልተጎዳም። አሁን እናት በልጅነቱ ነው እናቱ የሞተችው እና ግን በዛ ነገር ያንን ክፍተት ግን ይህን ያህል ችግር ደርሶበታል ብዬ መናገር አልችል። ለምን በቅርብ አውቀው ስለነበር መካኒሳም ነበር ቤቴ አብረውንም ሲያገለግል እና ምንም እንደውም ሱሪ ያልኩት እኮ እኔ እኮ አባቴ በሰባት ዓመት ኔ ሞተው አንተ እኮ ቤተሰብ አለ እኔ እኮ የውል አሁን ወደ ጌታ ስመጣ ከጎጃም በረንዳ ነው ቤት ከሌለበት ቦታ ነው የመጣሁት እና ያን ያህል እንዲህ አይነትን ነገር አታማረለው ነበር እና ያው ልጅም ስለነበር ነው ነጭናጫ ነው ግን ለጌታ ያለው ቅናት በጣም ጥሩ። በዛ ላይ ደግሞ ለተቸገረ ሰው የሚገርም ነገር ያለውን አንስቶ ነው የሚሰጠው። እኔ ብዙ ጊዜ ያለው የሆነ ሰው ቸገረኝ ካለ ብድግ አድርጎ ገንዘብም ልብሱም ሙሉ ይሄ ጥሩ ገና አይኑን የጣለበትን ልብስ ብድግ አድርጎ ነው የሚሰጠው እና ያቺ ሴት ሌሎቹ ከተርፋቸው ሰጡ ነው የሚሏል እሱ ግን ከጉድለቱ ያለችውን ነው አንስቶ የሚሰጠው። በዚህ በጣም የተባረከ ነው። ከዛ በተረፈ በሮቦት አገልግሎት እስከ 50 የሚሆኑ ፊልሞች ላይ ነበረ። ከዛ በኋላ እንግዲህ አሁን እኛ ወደ 400 ሳንደርስ እንቀራለን። በእነዚህ 21 ዓመታት እንዲሁም ይጃቸዋሉ አንዳንዶቹን የሱራፌል ጋላ ብናነሳው ግን ደስ የሚለኝ ነገር አሁን እነዚህን ያለፉትን የተወሰኑ ዓመታት በቤተክርስቲያን ተከላ ለሁሉ ተሳትፎ ቤተክርስቲያን እየመራ ነው። ይሄ ጅማሬው ምናልባት ሮቦት ላይ ዝማሬ የጀመራችሁበት የሮቦት ፍሬዎች የሚለው ዝማሬ በኋላ ከዛ በኋላ ወደዛ የሄደበት መንገድ ሊሆን ይችላል። እንግዲህ የሮቦት ፍሬዎች የሚለውን መዝሙር ስንሰራ መዝሙሮቹን በአብዛኛው ያዘጋጀሁት እኔ ነኝ። ያው እንግዲህ ጥሩ ሱራፌል ድምፅ ስላለው እንዲዘምር አድርገነዋል። ምክንያቱም ወደ ሌላም አገልግሎት እንዲያድግ ፈልግ ነበር እኔ ሱራፌል በተለይ መሻትም ስለነበረው በዛ አይነት መልኩ እንትን። ከዛ በኋላ ግን የራሱን መዝሙሮችን ሞክሯል። በሆነ ሰዓት ላይ ግን ወደ ዝማሬው አገልግሎት ሲገባ ሮቦትን ያው ርቋል። ሲርቅ ያው የኛን ልጆች አንዳንድ ያገኛል። ከኔ ጋር ብዙ አንገናኝም። ያው ከዛ በኋላ የዝማሬው አገልግሎት እየበዛለት ሄደ። ወደ ከዛ በኋላ ወደ ቤተ ክርስቲያን ተከላ ሄደ። ግን ሱራፌል እኛ ድረስ እስከምን ድረስ መጣ አገለገለ። የሮቦት ፍሬዎች የሚለው መዝሙር ዘመረ፣ እዛ ላይ ተሳተፈ። ከዛ በኋላ የመጨረሻው አዳሪ ቁሬታ የሚል አንድ ፊልም ላይ እዛ ላይ ሰራ። ከዛ በኋላ በዝማሬውና በቤተክርስቲያን አገልግሎቱ ቀጠለ፣ በዛው ቀጠለ። አዎ፣ ከዛ በኋላ ብዙ አንገናኝም። እኔም ደግሞ ሰፈር ሽፍት አደረግኩኝ ወደ ፈረንሳይ፣ በዛ ምክንያት አንገናኝም። ማለት ስትመለከት እድገቱም ከስክሪን ጀምሮ ቅድም አንተም ስትነግረኝ ነበር ምልህ ካሜራም ይሰራል፣ ከዛ ደግሞ ከፊት ደግሞ ይተውናል፣ ከዛ እሱን እያሳደገ ደግሞ መጣ። ያው የዝማሬው አገልግሎቱ በዛለት በዛ ውስጥ ማለት ነው። እና እስከ ቤተ ክርስቲያን ተከላ ድረስ እና እያየ ነው የነበረ ልጅ ነው ከፊታችን የነበረ ምል ሚዲያም ማናጣው በቤተ ክርስቲያን አገልግሎቱ ውስጥ በነበረበት ሰዓት እና ድንገት ግን ይሄ መታመሙ ነገር መጣና በኋላ ላይ መታመሙንም ሳንሰማ ሽኝቱ ነው እየመጣው ማለት ነው። እና አንዳንድ ሰዎች ማህበራዊ ሚዲያ ላይ ይጽፉ ነበር እንደዚህ የምናጣቸው ሰዎች እየበዙ ነው፣ ምንድን ነው ከሚስጥሩ የሚባልም ነገር ይነሳል። ልንረዳቸው ሲገባ ወይ ሳንረዳቸው ወይም ደግሞ ልንሰማ ሲገባ ሳንሰማ እያመለጡን ነው የሚባል ነገር እና እነዚህ ነገሮች ምናልባት ከሱ ባህሪ ሊሆን ይችላል እንዳንሰማ የተፈለገበት ነገር ከፊት ሁነን ልናግዘው ሲያስ የሚቻልበት ሁኔታ ላይ ሊታገዝ ያልተቻለበት ሁኔታ። ይህንን ቤተሰቦቹ ቢናገሩ በጣም በቂ መልስ ነበር። ግን ምንድን ነው ሱራፌል በባህሪው ፕራይቬሲ ይፈልጋል። ለምሳሌ በጣም ጽዳቱን ይጠብቃል። በጣም ጠንቃቃ ሰው ነው። የራሱ ነገር እንዲኖረው ይፈልጋል። አንዳንድ ጊዜ መሸነፍንም አይፈልግም። ሰው አሁን ታመምኩ ባለ ሰዓት ሰው እንዲመጣ አልፈልግም ሲነግሩን ነው
ምክንያቱ እኔ አሁን ሲያመኝ የሮቦት ልጆች ያውቃሉ። ብዙ ጊዜ እንግዲህ ጨጓራም ያመኛል ምናምን ያውቃሉ። ስለሚያውቁ እንትን ግን ብዙም ነገራቸውን አልፈልግም። እኔ ራሴ ነኝ የማስታመመው። ግን እንደው ሰምተው ግን አካባቢ ሲሆን ሰው ደስ ይላል። ደስ ይላል። አዎ ምንድነው ግን እንደ እንትንህ ነው። አሁን ሱራፌል ቤተክርስቲያን አደራጅቷል። በቤተክርስቲያኑ ስር ያሉት አሉ። አሁን ለጊዜው የሚቀርቡት እነሱ ናቸው እንጂ ሮቦት አይደለም። በነገራችን ላይ ሮቦትን ታውቃለህ? ሮቦት እኮ አሁን የምንገናኘው ሁሌ ስራ ባለበት ሳለ ሻይ ቡና ተገናኝተን አናውቅም። ሻይ ቡና እንጠጣ ተባብለን ተገናኝተን አናውቅም። ምንድነው ስራ አለ፣ ስልክ እንደዋወላለን። ይሄን ስራ ማታ ላይ እንደዋወላለን። ከዛ በኋላ በዚህ ቀን ልጅህ ካለ እንዲህ ያስቀምጠ ምናምን አንገናኝ። ከዛ ከሰራን በኋላ እንደ ግሩፕ የሆነ አንድ ቀን አብረን ተዝናንተን እንደማናውቅ ታውቃለህ። ከዛ በሀያ ዓመት ውስጥ ሄደን የመዝናኛ ቀን እንኳን ብለን አናውቅም። እና እንደዚህ አይነት ነገር የለን ከአገልግሎት ውጭ። ከዛ በኋላ እኔም ብዙ እንትን አለንም ከማንም ሰው ጋር የመቀራረብ ነገር የለንም። ግን በስራ ግን እናወራለን፣ እንገናኛለን። ሱራፌል እስከተወሰነ ጊዜ ከኛ ጋር አገለገለ፣ ከዛ በኋላ ራቀ። ይሄ እንግዲህ እኛም ጋር ያሉት ልጆች ተመሳሳይ ነገር ነው። አሁን የምናገረውን ነው ሊናገር የሚስተው የተሰማው ማለት ነው። ያ በጣም ምልህ ወደ ጌታ አቀፍ ነው የሄደው። በአባቱ ዘንድ ነው ያለው። ሽኝቱም ላይ ነጭ ተደርጎ ነው መሸኘት ያለብኝ ብሏል። ትክክለኛም ነገር ነው። እኔ ምልህ ቅድም አንተ ብለሃል ባህላችን የሚይዘን ነገር ሊኖር ይችላል፣ ግን የክርስቲያን ሽኝት ያው ወደ ተሻለ ቦታ መሄድ ስለሆነ በአማረ ደስ በሚል ሁኔታ ቢሆን ምናልባት ደስ የሚላል። ወደዛ ነው ሄደው። ሀዘኑ እኛ ስናጣው ነው። ስለዚህ ለአገልግሎቱ እዚህ ለምንጠቀም ሰዎች ሀዘን ሊሆን ይችላል እና ከዛ አንጻር ነው። ወደ ሮቦት አርት ሚኒስትሪ ልጠጋልህና 400 ያክል ፊልሞች ተሰርተዋል በሮቦት አርት ሚኒስትሪ፣ ብዙዎች ጋር ደርሷል። እኔ ኢሚዲየት ቀጥታ አብሬ የነበርኩበት ታይም ስለነበረ ያኔ ብዙ ነገር አስታውሳለሁ። እና ጅማሬውን ቅድም አንተም ነካ አድርገልኛል። እንደዚህ ይሆናል ብለህ አስበህ ነበር? ምልህ ያቺ እንደው አንድ ነገር ተናግሬ ልሂድ ብለህ የጀመርካት ናት ዛሬ 400 የደረሰችው? አዎ እሱ ነው እንግዲህ አስታውሳለሁ። አቃቂ ቃሊቲ አካባቢ ላይ ሆኜ አንድ ያልኩኝ በቃ እግዚአብሔር የሆነ አንድ ነገር እንድሰራ ፈልጋለሁኝ። ቢያንስ በዚህ በለኝ ሙያ ሌላ ነገር ለመስበክ አልችልም፣ ምን አልችልም። ገና የአንድ ዓመት ክርስቲያን አይደለሁም እኮ አማራጭ መንገድና የተወጋ ቅድስና እንሰራ። እኔ አሁን ስለ የተወጋ ቅድስና በክርስቲያኑ መካከል ስላለ ይሄ መውደቅና መነሳት ነው። ግን እኔ ይህን ያህል ጠለቅ ብዬ ስለ ቤተ ክርስቲያንም አላውቅም። እግዚአብሔር ነው የሰጠን። በሁለተኛ በዛኛው ዓመት ነው እንግዲህ የትውልድ ክፍተት የተባሉ አሁን እንደዚህ የሐሰተኛ ትምህርት ይሄ አኩራፊ ስብስብ የወጣቱና የሽማግሌው ፓርት መለየት እንዲህ አይነት ነገሮችን የሰራ ነው። ገና አንድ ዓመት ነው እንትኑ አልነበረኝም። ግን እግዚአብሔር በየጊዜው ይገልጽልን ነበር እና አሁን ድብልቅ ንፋስ የሚለውን ፊልም ሄደ ፈልገ ብታየው በዚህ ዘመን ያለ ነው የሚመስል። በጣም በርካታ ይሄ በተለይ የትውልድ ክፍተት ቁጥር ሁለት እንደዚህ መደዳውን ይሄ በሐሰተኛ ነቢያቶች ላይ ያለውን ነገር አሁን በዚህ ዘመን አሉ የተባሉ ሐሰተኛ ነቢያት ካሉ በዛን ሰዓት ታይቷል። ያን ጊዜ እኛ አላየናቸውም፣ ወይም ይሄንን ወቅት ተመርኩዘን አልሰራንም። አስቀድሞ ግን እግዚአብሔር በዛ ይናገር ነበርና እንደዚህ እያለ ቀስ በቀስ መጣ። እንዲህ እያለ አሁን አንዳንድ ትዝ ይልሃል ኤርሚያስ አንድ የሰራው ድብልቅ ንፋስ ላይ ሰውየው መኪናዬ በጣም እንትን ሆነች አልሄድ አለችኝ እና ምንድን አልጸለይክም እንደ ይለዋል። ነቢያት ገዝቶ ነው ሰውየው። ከዛ በኋላ እቺ መኪና ይሄ የጠላት እጅ ነው ብሎ እንትኑን ዘይት ይዞ የሞተር እንትኑን ከፍቶ ዘይት እየጨመረ ጎማውን እየቀባ ይጸልይ ነበር። የተከፈለው ምንደኛ የሆነ ነብይ ነው። ይሄ ነብይ ያኔ ነው እኛ የሰራ። እንዲህ አይነት ነገሮች አሉ። እና ፊድባኩን አየን። አሁን መሰለ ፊድባኩ ምንድን ነው? ሰዎች አቀባበላቸው እንዴት ነው? ይወዱታል፣ ይጠሉታል? እንደዛ ቢሆን ይወጣሉ። ለምን መሰለ? በጣም አሰልችቶኛል። አንደኛ እኔ ዓለማዊም ስራ ሰልችቶኛል፣ መስራት አልፈልግም። ምክንያቱም በዘመኔ ሁሉ በአርት ተቸግሬያለሁ። ድሮ ኢትዮጵያ ቴሌቪዥን ድራማ ስሰራ ብዙ ቦታ እናገረዋለሁ። ለትወና 20 ብር ነው፣ ለድርሰት 10 ብር ነው። ይሄንን እንግዲህ እነ ሰይፉ ፋንታውን እንጠይቃቸው ያውቁታል። 20 ብር እና ያቺን ወደ 10 ምናምን ፎቅ ገብተን አስፈረመ በየቦታው ላይ የምትወስደው ብሩን ሳይሆን ቻናሉ አንድ ነው። በቴሌቪዥን መታየት ራሱ የሆነ ነገር ስኬት ነው ብለን ስለምናስብ ነው። በአርት በጣም እንቸገራለን፣ እንራባለን። ግን የሚገርም ነገር መዘጋጃ ቤት በራፍ ላይ ሄድን፣ ያን የኢትዮጵያ ቴሌቪዥን እዛ ነበር ያለው። እዛ ቁጭ ብለን ነው የምንውል። ሁሉም ሰው ነው የሚመጣው። በቃ አሁን የምታያቸው እዚህ ሚዲያ ላይ ብጠራቸው ሁሉም አብረን ስለነበር በጣም ችግር ነበር። ግን ፍቅሩ ራሱ ከባድ እና ቤተሰቤ ይሄን ነገር አይወደልኝም። ለምን መሰለህ? በዛን ሰዓት ያለው ማህበረሰብ የሆነ ነገር ይዞ መገኘት አለበት ወንድ ልጅ ብለው ነው የሚያስቡት እንጂ ታደሰ እዛ ልጆት እኮ ምናምን እንደዚህ በቴሌቪዥን አየ ነው ሲል ምን ያደርጋል? የሰው መቀለጃ መሆን
ምን ይሰራል? ገንዘብ ይዞ የሆነ ቆም ነገር ይዞ መገኘት ምናምን ትላለች እናቴ። ጠንካራም ስለነበረች በዛ ምክንያት አታበረታታኝም። ግን ሄድኩበት አለፍኩበት ምገርም ሱስ ውስጥ ገባው። ጫት እኮ ወደ 20 አመት ነው ቃምኩት። ሲጋራ ቼን ስሞከር ነኝ። ወደ በቀን ከቁርስ በፊት 5-6 ሲጋራ ነው የምሰበው። በቀን ውስጥ ጫት ካልቃምኩ 20 ምናምን ሲጋራ ነው የምጨርሰው። እና በጣም እና አፊ ሁሉ ምን እስከሚመስል ድረስ በጣም ሰው ሁሉ እንትን ብሎኛል። እና አላፍርም በአደባባይ ነው ማጨሰው። እንዲህ አይነትም የነበርኩበት ህይወት ስለነበረ በቃ ቢቀርብኝስ አልኩኝ። እና ወደ ጌታ ከመጣው በኋላ ደግሞ እሱ ሞያም አልፈለኩም ሚስት ማግባት። ከዛ ምንድን ያረኩት ሱቅ መክፈት እችን ነበር አላማርጌ ይፈጣው። ግን እግዚአብሔር በምን አይነት መንገድ እዚህ ውስጥ እንደገፈተኝ አላቀ። ለምን ነበር እኮ አሁን ጥላሁን ጉግሳን ነደበሽ ይም ቀድመው ድነው አለ አይደለ። በነገራችን ላይ ጥላሁን ጉግሳና ደበሽ ተመስገን ያው ያለው ዴታ ጋብቻ ሚል ድሮ በ1970ዎቹ መድረክ ላይ ሰሩትን ስራ አይ ነበር። በጣም እነሳሳባቸው ነበር ይሰሩ ነበር ያን መድረክ ላይ። ደግሞ ያን ስታንድ አፕ ኮሜዲ ነው ለኔ። አሁን ሮል ሞዴል ማን ነው በተለይ ለማን ታደሰ በጣም ይሄ በጣም ሞድለት እንትን አለውና በተለይ እንደዚህ ስታንድ አፕ ኮሜዲ በመሰራበት ሰዓት መነሻ እሱ ነው። ግን ለትወና ደግሞ ነጥላሁንና ደበሽ ያን ጊዜ በጌታ አልነበሩም ያን ጊዜ። ግን በጣም ወዳቸው ነበር። በኋላ ወደ ጌታ መጡ። እነ ስዩም መጥቷል። ስዩም ብዙ ጊዜ እኮ ይመሰክርልኝ ነበር እዛ ሲያገኘኝ ጌታን ይመሰክርልኝ ስዩም ተፈራ ማለት። እኔ ግን ያው ጫቴን ቅሜ ምን ብዬ ምናምን ነው እንትን ምል። ግን እነሱ ቀድመው መስራት ነበረባቸው ብዬ አስብ ነበር። ግን እግዚአብሔር የሆነ ሰዓት ታስበው የሆነ አመጡ እድል ሰጠን እና አንተ እስከምታውቀው እና አንተም እስከምትሰራበት ፊልም ጊዜ ድረስ እግዚአብሔር በቃ ራሱ ነው እየገፋፋ ያንን ነገር እየገፋ ያ። በተለይ እነ ጥልሽን ስታነሳልኝ እዛ አርቲስትሪ ላይ አብሬ በደንብ ስለነበርኩኝ ምናልባት የነሱ ወደ የመድረክ ላይ ያለውን አገልግሎት ጀማሪ ሆነው እዛ ላይ አተኮሩ ይመስለኛል። እና እሱ እየሰፋ በወንጌልም ሚድነው ሰው ላይ እዛ የጉባኤው አገልግሎት ላይ ሆነ። በኋላ ላይ የእናንተ ሲመጣ ግን በቪዲዮ ድራማ እየተደረገ እንደዛ የመምጣት ነገር ነበረው ማለት ነው። እና እኔ አስታውሳለሁ አንተ ማውስት ላይ እኔም አንደኛው ላይ ተሳትፎ ያለ የትኛው ያልተዳፈነ ብርሃል አረ አንድም ፊልም ነው ያለ እንደዚሁ ደግሞ ርሱን አልሰውስም ብቻ ታስረን ምናምን የተገረፍንበትን ምናስታውሳለሁ እሱ ነው። እና ያልተዳፈነ ብርሃን ያው እስረኛ ሆነ ነው የሰራው አስታውሳለሁ። እና የሆነ እንትን በአብዮቱ ጊዜ ነን ያን ጊዜ መፈክሮች ከሁሉ በላይ አብዮቱ ያለ ወጣቱ ተሳትፎ አብዮት ግቡን አይመታም፣ የአድሃሪያን የሴኮንዶ ሚስቶ ድንፋታ በተራማ ሽሮ ይቀለበሳል ምናምን። በጣም አሪፍ ነበር። በጣም በአንድ ቀን ነው የሚሰራው እንዳልከው። እና ደግሞ የመዝሙር ቤቱ ሁሉ እንዲደርስ ነበር እንዲደርስ ነበር እንጂ የገበያ ነገር ውስጡ አልነበረውም። እና መልእክቶቹ ግን አንተም አሁን ስትለኝ ያስደንቁ ነበር የርዕሶቹ ርዕሶቹ ራሳቸው ዝም ብሎ ተናጋሪ ርዕሶች ነበሩ። እና እነዛን መልእክቶች ምን አንተ ገና በጌታ አዲስ ነህ እንዴት ነበር የሚመጡት? እነሱን ብናውቅ ደስ ይለኛል። ምክንያቱም የርዕሶቹ መልእክት ታሪኮቻቸው ራሱ እና እንዴት እንደዛ ለመጻፍ ተቻሉ የሚለውን ነገር ዝም ብሎ አይመጡም። እኔ በፊትም ጀምሮ የአማርኛ ፊልሞችን የምወደው የድሮዎቹን በኢትዮጵያ ቴሌቪዥን የሚተላለፉ የድሮዎቹን ነው። አሁን ከቅርብ ጊዜ ጀምሮ ፊልም አላይም። እኔ ፊልም አይቻላቅም። አሁን የአማርኛ ፊልሞች አይቻላቅም። ሌላው ደግሞ እንዲህ እንትኖች ብዙ እንትን የለኝም። የፈረንጅ ፊልም ነው የምመለከተው። ግን ምንድን ነው ድሮ መጽሐፍ አነብ ነበር፣ ጋዜጦች አነባለሁ፣ ሬዲዮ ሰማለሁኝ። ድሮ እንግዲህ ከንጉሱ ጊዜ ጀምሮ ሬዲዮ ሰማለሁኝ። በቅዳሜን ከኛ ጋር የእሁድ ፕሮግራም እነ ታደሰ ሙሉና ምናምን ያቀርቡት ፕሮግራም ነበር ድሮ። እሱን እከታተላለሁ እና ከልጅነቴ ጀምሮ አነብ ነበር። እናቴ ድሮ አርሙኝ የሚል መጽሐፍ ገዝታልኛለች፣ መኮንን እንዳልካቸው ምናምን የጥንት ነው። እና ወመዘክር ገባና መጽሐፍቶች አነብ ነበር። እና ምንድን ነው እነዛ በልጅነት ያነበብኳቸው ነገሮች ውስጤ ላይ የሆነ ነገር ሰርተዋል። እንደገና ደግሞ አማርኛ በጣም እንትንል ነበር፣ አነብ ነበር። እንደገና በእኛ ጊዜ ሀሁ ትማራለህ፣ ከዛ አቡጊዳ ነው አይደል? ሀሁ ያየ አቡጊዳ ውዞ በጉዳ ወይዝሾ ገዱዚያ ምና፣ ከዛ በኋላ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊውን እዜ እንወክሙ በእንተ ውእቱ ዘሀለዎ እምቅድም ምናምን ጊዜ መጨረሻ ላይ ሀጣዊ ምናምን ይላል አይደል እንደዚህ። ከዛ በኋላ ይሄ ብስራ እንትን ወንጌል የሚባል ደግሞ አለ። ከዛ ወደ ዳዊት ነው፣ እዛ ጋር አልደረስኩም። ከዛ እንዲህ ነው በልጅነቴ አነብ ስለነበር እናቴ ደግሞ ጋዜጦችን መጽሔቱ እንትን መጽሐፎችን ትገዛልኝ ነበር። እና ያ ነገር ውስጥ ይቀራል ያነበብከው አለ። ስለዚህ ሁልጊዜ ምንድን ነው በተለይ ደግሞ በስነ ጽሁፍ ላይ እኔ በአሉ ግርማ እና
መስፍን ሀብተ ማርያም የሚባለው የቡና ቤት ወጎችን የጻፈው ጸሐፊ አልፏል። የነሱ አጻጻፊ ይመቸኝ ነበር። በተለይ ይሄ የባሉ ግርማ አጻጻፎች ሁሉንም መጻፎች አንብቤያቸዋለሁ። እሱ ያሳተማቸው የአጻጻፍ ቴክኒኮቹ ይገርሙኛል። እና ሌላው ርዕስ ስትመርጥ ምንድነው ገላጭ ርዕስ እንዳይሆን ነው። ድሮ ያነበብኳቸው መጻፍቶችን ልንገር። ድሮ ቆንጆ አግብቼ ላይጠቅመኝ ባለመኪና ነጠቀኝ ይላል። ይሄው ነው ታሪኩ። ውስጥ ከፍተህ ስታነበው ይሄ ነው አርስቱ ገልጦታል። አንድ ሰው ያገባል፣ ከዛ አንድ ባለመኪና መስቶ ይወስድበታል። ርዕሱን እሱን አድርጎታል። ስለዚህ ፊልሙን ሳታየው ሌላው በማግኘቴ ወላጄን መክዳቴ የሚል አለ። ልክ እንደዚህ ሆኖ ሄደ። ሀብታም ሲሆን እናቱን ሁሉ ደበደበ ምናምን፣ እንደዚህ አይነት ነው። እንዲህ አይነት ላይ ይገልጣሉ። እኔ ደግሞ ይሄ ነገር መሆን የለበትም የምለው ነገር አለ። ስለዚህ ተንሸራታች ዘመን፣ አሁን ለምሳሌ ታውቀዋለህ፣ እሱ ያልተዳፈነ ብርሃን፣ ይሄ እንኳን ሊገልጽ ይችላል። የተወጋ ቅድስና፣ የደጃፍ ስጦታ። አሁን የደጃፍ ስጦታ አይታወቅም አይደል? ግን መጨረሻ አንድ እብድ ሰውዬ ነው አይደለ? እና እሷ ደግሞ ባል ትፈልጋለች። እግዚአብሔር ከደጃፍሽ በር ባል ይሰጥሻል ይላታል። ከዛ ምንም እንትን አታውቀውም። ያንን እብድ በፍጹም ባል ይሆናል ብላ አትገምትም። መጨረሻ ላይ ዳንና ላገባት። እንዲህ ነው እንትኑ። ከተጽዕኖቸው አንጻር ብንመለከታቸው ደስ ይለኛል። ምክንያቱም በዛን ጊዜ አሁን ላይ ሆነን ስናየው ቴክኒካሊ ምናምን ብዙ ልትለው ትችላል። እሱ አይደለም። ምክንያቱም በወቅቱ የነበረንን አንድ ካሜራ ተይዞ ነው የሚወጣው። በአንድ ቀን ነው ብዙ ነገር የሚያልቀው። ግን እንደዛ ተሰርቶ እኔ አስታውሳለሁ፣ መዝሙር ቤት በነበርን ሰዓት እዛ መዝሙር ቤት እያለን በቃ ዋና የኔ ዋና ስራዬ እነሱን መግዳት ነበረ። እዛ መዝሙር ቤት ካለ ያው ሙያ የሱ ነው ተብሎ ስለሚታሰብ ከክፍለ ሀገር በጣም ጥያቄ ነበር። እንልካለን፣ የተቀዳ በኪራይ የሚወስደው ሰው አዲስ ፊልም አልመጣም ይባላል። እና ከዛ ባሻገር ሰዎች የሚድኑበት ዩቲዩብ ዛሬ እንደዚህ ባላበደበት ሰዓት ላይ እናንተም ሳትጭኑት ሌሎች ሰዎች ይጭኑትና ሰዎች ያዩት የነበረው ነገር ነበር። እና ኢምፓክቱ ቀላል ነበር ወይ? እሱን ማንሳት አይገባንም? እኔ እሱ ነው እንግዲህ አሁን ዛሬም እዚህ ድረስ እንድንሰራ የሚያደርገን። በማይመችም አሰራር እየሰራንም ቢሆን እንዲህ እንድንቆም ያደረገን አሁን የእኛ ልጆች እንግዲህ ግማሾቹ አግብተዋል፣ ወልደዋል። ሶስት ልጅ አራት ልጅ የወለዱ ናቸው። አሁንም ልክ እንደዛ እንደ ወጣትነታቸው ነው መጥተው የሚሰሩት። የሆነ እንደ በፊቱ የማይመቻቸው ጊዜ ሊኖር ይችላል። ግን ምንድን ነው ብለው ሲመለከቱ የሰሩትንም አዩ። የሚገርም የእኛ ልጆች ጉዳያቸው ምንድን ነው? አገልግሎት በሚለው ነው። እና አሁን አንዳንድ ቦታ ላይ በአንድ ፊልም ለምሳሌ ያስታውሳሉ፣ ጅማ ላይ የተጣለ መቅረዝ የሚባለውን አንድ ከተማ የሚባል ሰው አሳይቶ ከሁለት ሺህ ሰው በላይ ዳነ። በየክልሉ እየወሰደ በየእንትን ውስጥ እየገባ ሲያሳይ በስክሪን እያሳየ ማለት ይሄን በዚህ ሰው ይሄን ያህል ሰው ድኗል፣ ይኸው ተመልከታችሁ ይላል። ፎቶ አንስቶ ይልክልናል። እንዲህ ስለዚህ እየበረታን መጣ። እዚህ ደግሞ ይሄ ውቃቢ ይጣሉ። ይሄ ለምሳሌ ፊልም እየታየ በመኖሪያ ቤት ውስጥ ከቤቱ ሰራተኞች እየተነሱ ይወድቃሉ። ይሄ ብዙ በተደጋጋሚ ይሄ ብዙ ሰው ሊመሰክረው ይችላል። እና ይሄን ስንመለከት የዳኑ ሰዎች ታመው የነበሩ ሰዎች ተፈወስን ሲሉ እኔ አይመስለኝም። አሁንም እንዲህ ምንድን ነው እግዚአብሔር እንደ እውነት ሰርቷል እላለሁኝ። ግን ይሄ ነገር ምን ያደርግሃል? እንድትሰራ አቅም ይሆንልሃል። እየተበረታታን መጣን። በመጨረሻም እንግዲህ ሰዎች ይመጣሉ በየጊዜው ሲዝን፣ አንድ ሰው ይመጣል፣ አንዱ ይሄዳል። እንዲህ እያለን እስከ ዛሬ ድረስ እዚህ ያለ እና ምንድን ነው ትልቁ ነገር አሁንም ድረስ ሰው ይመለከተዋል። እና በዛ መልኩ እንግዲህ እስካሁን እየቀጠለ እየሰፋ ማለት ነው። ምል በጣም ደስ ይላል። አሁን ዩቲዩብ ላይ ናችሁ፣ ከ46,000 በላይ ተከታይ ሰብስክራይበር ያለው ቻናል ላይ ናችሁ ያላችሁት። እና አሁንም እየተጫነ ነው፣ አሁንም ይታያል። እና ምን እንጠብቅ አሁን ካሉ እንቅስቃሴዎች አንጻር እሱ ላይ ትንሽ ነገር ብናነሳ፣ 21 ዓመት ቀላል ቁጥር ስላልሆነ አሁን ዩቱብ ላይ እንግዲህ የድሮቹንም እንደዚህ እየቀላቀልን አዳዲሶችም እንለቀልን አጠር አጠር ያሉ። አሁን እንግዲህ ተመልከት ዘመኑ ምን ሆኗል መሰለ፣ እንደነ ቲክቶክ የመሳሰሉ ነገሮች ሲመጡ አጭራጭር ነገር ሰው እየፈለገ መጥቷል። እንትን ሰው እዛ ውስጥ እየገባ ነው። አሁን ረጅም ነገር ማየት የሚወድ ሰው የለም። ግን ያንን ነው መመለስ ያለብን። ለምን ይሄ ጥልቅም ቃሚ የሆነ ነገር ቢወሰድ፣ አሁን ሁሌም እንላለን የለማኝ እንጀራ እንላለን። የለማኝ እንጀራ ቦሌ ጋር ሲሄድ ፓስታ ይሰጠዋል፣ የሆነ ሰፈር ሲሄድ ፍርፍር ይሰጠዋል፣ የሆነ ቦታ ላይ ሲሄድ ስጋ ይሰጠዋል። ያንን ምግብ ምንድን ነው ትለዋለህ? ወይ ፍርፍር አትለው፣ ወይ ቀይ ወጥ አትለው፣ ወይ ጥብስ አትለው፣ ዝም ብሎ እና እንዲህ አይነት ነገር ሰው እንዳይቃርም የሆነ ስር ሰዶ እንዲያነብ ረጅም ነገር መመልከት ማንበብ እንዲወድ ወደዛ ነገር መመለስ እንፈልጋለን። ከባድ ቢሆንም ምክንያቱም አሁን ቲክቶክ ፕላትፎርማቸው ራሱ በቃ አጭር አጭር ነው፣ እልፍ ልፍ አይደል? ይሄኛው ሰልፍ ልፍ፣ ከዛ ላይ ሰው እንደዚህ ነው የሚፈልገው።
እና መጽሐፍ ቅዱስን ሄደን بنመለከት ሁሉ ጊዜ የሚጠና መጽሐፍ ነው። ለሰው እግዚአብሔር ለሰው ልጆች የሰጠው ምንድነው? ደብዳቤ ነው። ይሄ መጽሐፍ አፕዴት አይደረግም። የሆነ እንደ ዩኒቨርሲቲ መጽሐፍቶች ይሄ ተሻሽሎ እንደዚህ እንደዚህ ተደረገ አይባልም። ሁሉ ጊዜ ምንድነው? ያው ቃል ነው። ስለዚህ በዛ ቃል ላይ የተመሰረተ ረጅም ነገር ሰዎች እንዲከታተሉ እንዲያነቡ ነው እንጂ አሁን ሰው ባይብል አያነብና የሆነ ጥቅሷን ብቻ ይፈልጋል እንትለየን ከዛ አንብቦ ይሄዳል እና ያ ያ ነገር እንዳይሆን ስር ሰዶ መሰረታዊ የሆነ የክርስትናን ነገር እንደው እንዲማርን ፈልጋለን። በዛ መሰረት ደግሞ ምንድነው አሁን ቀጣ ያለን ነገር እግዚአብሔር ቢረዳን በተለይ አሁን የመጽሐት ጊዜ ነው ያለው ከዚህ በኋላ ኢየሱስ ይመጣል የሚለው ነገር ነው አይደል ይቀርው ሁሌ ምን እንለዋለን አሁን እኮ በአለም ላይ ያሉት መገናኛ ሚዲያዎች ሄደ በትመለከት መሬት መንሸራተት መጣ የጎርፍ መጥለቅለቆ ነው ይሄ ነው ጾማውሬ ያስደስተም እኮ ሌላ ነገር አይደል ይሄ ከባድ ከወንጀል ይሁን እንደዚህ እንደዚህ ሆነ ተደፈረ ምን ተባለ ምናም ሲ ወይ ጉድ ይላል ሰው ግን የምስራች አለ ኢየሱስ ይመጣል ዓለም ይሄን አትሰብክም ስለዚህ ምጽአቱ አለ ኢየሱስ ይመጣል እቺ ክፉ አሁን በጣም በክፋት የተሞላችሁ ዓለም አንድ ቀን ታልፋለች ግን ጻድቅ የሚኖርባት አዲስ ሰማይና አዲስ ምድር ደግሞ በሰማይ አለ የሚለውን ነገር የሚያሳይ ስራ ለመስራት በዝግጅት ላይ ነን እና ምጽአቱን ነው እና ምን ላይ ነው ያቆም ነው ተማሪውም አስተማሪውም ሰባኪውም በውጭ ያለውም እንደ በውስጥ ያለውም በምን አይነት መንገድ እንደሚኖር አሁን ቅርብ ጊዜ አንድ ድሮ ታስተውስ እንደው ዘ ሄቨንስ ጌት የሚል ፊልም ነበር አይደል እኛ እሱን ተርጉመናል አሁን ቅርብ ጊዜ ተርጉመን ለኛ ሀገር በሚመች አይነት ነገር እንትን ብለናል ነው ዩቲዩብ ላይ አለ ብዙ ሰው አይቶታል በኦሮምኛም አድርገን እንደዚህ እንትን ብለናል አሁን ደግሞ ስለ መጽሐፉ እየሰራን እንገኛለንና እንዲህ አይነት ነገሮች በተለይ ሰዎች እንዲነቁ አሁን ብዙ ነገሮች ያታለሉን ነውና እግዚአብሔር ቢረዳን ቢረዳን ያ እነዚህ ነገሮች ያነሳውል ያለ ምክንያት አይደለም ምክንያቱም አንተ እንዳልከው ጅማሮ ጀምረን እንዴት እንደተጓዘን እናስተውሳለን አሁን በካሜራም በኤዲቲንግም ራስህ ነው የምትሰራው አቃለው ነኝን ከዛ ባሻገር ብዙ ነገሮች ለገበያ ቀርቦ የሚሆኑበት ነገር አይደለም ሰዎች ዩቲዩብ ላይ የሚያገኙት በሌላም ቦታ ላይ በቪኤችኤስ እና በቪሲዲ የሚያገኙቸው ነገሮች ናቸውና ምን ያህል ድጋፍ አለ ሰዎች ምን ያህል ድጋፍ ያረጋሉ ድጋፍስ ማረጋ ያስፈልግም ወይ እንደዚህ አይነት እንቅስቃሴዎች በነገራችን ላይ ይሄ ፊልም የኛ ፊልም ሲታይ ሰው ስሜት ያረጋል የታወቀ ነው ልክ አንድ ፊልም ሲለቀቅ ወዲያውን ይደውሉልሃል ሰው እንዴ ነው በቃ እኔ አብሬያቸው ሆናለሁ ምናምን ምናምን ይላል ከዛች ብሎ ሁሌ እንደምንለው ኮካኮላ የመጀመሪያው ነው አይደል አረፋዊ ነው ከዛ እሺ ብለው እርጭ ይላል አዎ ከዛ የሚቀጥለው ጊዜ እንዴት ነው እንደዚህ እንደዚህ ምን ያሰባችሁ መስል አዎ ቆይ እንጸልያለን እንትን ላለ ምናምን ብሎ ይጠፋሉ እና ስሜታዊ ያደርጋል ብዙ ሰዎች ቃል ይገቡልናል ምን ተጠቀምባቸው ካሜራዎች አሁን ዘመኑ እንደደረሰበት አይደለም አሁን ይውዚ ስቱዲዮ 4K ያያየው የተገረምኩ ነው እና አሁን ብዙ ሌሎች ስቱዲዮ አዎ ሌሎች ስቱዲዮችን እየጃይቻለሁ እና እንዲ አብይ እንደዚህ ያልኩኝ ነው እና ተወሱ 4Kውን አሁን እነዚህ ማርክ 4 የሚባሉ አይደል አሁን እንትን አልፎባቸዋል አሁን በአሁኑ ጊዜ እንደነሱ አይነት ካሜራ እንኳን የለንም እና ኒካን በሚባል ይሄ ለፎቶግራፍ የተሰራ ኩልፔክስ የሚባለው ድምጹን እንደገና በሌላ ነው አዎ በኤችዲ ፎርማት ቢሆንም ጥራቱ እንትን አይደለም ግን መልእክቱ ላይ ነው ሁሌ እኛ ሁሌም የምናስበው መልእክቱ ላይ ነው ቢያንስ የእግዚአብሔር ቃል ይሰበክ በሚል ነውና ሰው ቢረዳን የተሻለ ነገር ትሰራለ አይደለ ሁሌ እንላለን እኮ እንዴ የተጨናነቀ እንዳንሰራ ፈታ አንድንል የሆነ ነገር ቢያመጣልን ደስ ይለናል በጣም አዎና እሱ ብቻ አይደለም ለምሳሌ እኛ ሆነ ኤዲተር ገንዘብ ከፍለን ለሰው ኤዲት እንዲያደርግልን አንችልም መቅጠር አንችልም ቶ ካሜራማን የኛም ሴቶች ይቀርጻሉ አሁን ፌቨን ሄዋን ያው ይቀርጻሉ በቃ እንዲያርጉ አንግሉን እንዲያዙ በዚህ ጋር ስፔስ ስጡ ምናምን ይያደን ይቀርጻሉ ካቅም በላይ ኤዲቲንግ ራሴ ወሰራለሁ ራሴ ተውናለሁ ልብሴ መቀየር ፊቴኔ ማስተካከል ነገር የለም ጸጉሬ መዛጨ ተንጨፍሮ ምናምን በዛ ገባለሁ እና በፊት በፊት እንደውም ታቅ እንደሆነ ከ20 አመት በኋላ የሚባለው ነገር አለ አይደል ከዛ አለ ከ20 አመት በኋላ ያቺ ሱሪ ያለች ትዝላ ቆነ ቆሻሻው ነች ከ20 አመት በኋላ ይሄ ሱሪ ከሙዚየም ነው ያመጣው ነው እና ይሄ ኮንቲኒቲ ችግር ማለት ነው እንደዚህ አይነት ነገሮች አሉና ምንድነው የተሻለ ነገር ቢመጣ መስራት ብቻ መጠጋጋት እንደገና ደግሞ አሁን ሁሌ ምላለው
አሁን እንደ በፊቱ አይደለም ማለት እቺ አክቲቭ የሆነችው እድሜም አለ አየ እርጅና ብቻና አይደለም ይባል ይመጣል እኮ አሁን አይታል በፊት እኮ ጫጫታ ምናምን ተወልዳል አሁን አትጫጩብኝ ትላለ እድሜ ነው ሙዚቃ ከነሰው ሙዚቃ ትኩስ ነገር ነው የምትጠጣው እንት ምግብ ብዙም አይደለም እንዲህ እንዲህ አይነት ነገሮች ከድሜ ጋር ስለዚህ ምንድነው ለተተኪ የሆነ ነገር ማዘጋጀት ያስፈልጋል ግድ ነው አፍን በጎመን ቢደልሉት ጉልበት ዳገት ላይ ለግማል ነው አይደለ ይሆነ ውስጥህ እንትንና ትሰለቻለህ እንትን ታደርጋለህ ከዛ ምን በቃ አንዳንዴ ቦሪንግ ይሆንብሃልና እግዚአብሔር ረርቷቸው ሰዎች ከኛ ጋር እንዲህ ቢያደርጉና ቢያግዙን ደስ ይለናል አለበለዚያ ግን ባለው እንቀጥላለን ያው እግዚአብሔር ይመስገን አንደ ፊልም ላይ እንብላ ካላችሁ እንብላ አንብላ እንብትሉ እንብላ የጅቦች መፍቅር የጅቦች ግዴታ አይደል እግዚአብሔር መልካም ነው ይሄን የሚከታተሉ ከተለያየ ቦታ ላይ ያሉ ሰዎች ስለሚመለከቱ የመልእክታችን ይደርሳል ብዬ ተስፋ አደርጋለሁ እና እኛም ያው በጸጋው ነው ብለናል የጸጋው ነው የ4K ካፋፋር ይጆሊን እግዚአብሔር ይላዘጋጃል እንመካከራለን የሆነ ቃለ በጠይቅ ላይ ስመለከት ያለፍ በተን አንዳንድ ህይወት ያየው ነበርና በጣም የሚያስደንቀኝ የአንተ ለውጥ እና አኛ መጀመሪያ ምናቀስ ስክሪን ላይ ነው ቅድም አንተ እንዳልከው በኢትዮጵያ ቴሌቪዥን ለመጀመሪያ ጊዜ የመጣበት ጀምሮ የነበረው ነገር ነውና ግን አንዳንድ ነገሮች ተመለከት ከድገት የከተማ ልጅ ነህ ልደታ ከዛዛው ቄራ አካባቢ ነው ያደከው እሱ ስመለከት ከዛ ያው የከተማ ልጅ ሆኖ የሚጠበቅ ነው መቼ ያስቸጋሪ ነገሩ ማለት ነው ግን በጣም ያስደንቀኝ ነገር የጥንቆላ ቤት ህይወት እሱም መመልከቴ ነው ምክንያቱም ብዙ ጊዜ ከተማ ልጆች ለእንደዚህ አይነት ነገር እየተሰጡ አይደለም ይባላል እና ያንን ታስታውሳለህ በተለይ በእንደዚህ አይነት ህይወት የኖርኩበት ጊዜ ከባድም አሁን ካለፍን በኋላ ኢየሱስ ክርስቶስ ስለያዘን ነው እንጂ በነገራችን ላይ ሰይጣን ነጻ ስጦታ የለውም በማስፈራራት ነው እንዲ እንዳላረግልህ እንዲያርግልኝ ይልሃል እንጂ ህይወትን በእኔ እናንተ ደካሙ ሸክማችሁ የከበደ ወደ እኔ ነው አይልህም እኔ ወዳችኋለሁ አይልም እንደወድህ እንዲያድርግ ይልሃል እንትን እንድልህ እንዲያርግ ስለዚህ ሰዎች በእስራት ነው የሚሄዱት ውቃቢ ቤት ወድጄ አልሄድኩም ድንገት ነው ሄድኩት ግን ልምምዱ የታለ ብትል ድሮ በእኛ ዘመን እኮ ማለት እኛ ያደግንበት ዘመን አዋቂ ቤት ነው እቃ ጠፋ ሲባል አዋቂ ቤት ነው ነው እኛ ያደረግነውን ልንገር ልጅ ሆነን አንዲት አንገቶ የምትባል ልጅ አለች አንገቶ ነው የምንላት ከዛ ብሯን የብር ተንጠልጥሎላታል የአንገት እንትን አስቀምጠውላታል ከዛ እኔ እየደባበስኳት ብሩን ቆረጥንና ሰው ሸጥ ነው ሸጥንና ትስኩት ምናምን ምናምን በላለና አንድ የሰፈር ልጆች ነን ቁጫል ከዛ ማዘር ጋር መጣ አረ የንት ያንገቱ ወርቅ ጠፋ ተብሎ ከዛ ማዘር ደሞ አስተባባሪ ነች ኑ አቂ ቤት እንዲል ተባለ ተያይዘው ሄዱ ወይኔ አይደል በቃ ሊናገር ነው ከዛ ውቃቢው ምን እንዳላቸው ታቃለ ጠንቋዩ በቀር በቀን ፈልጓለሁ ተመለሱ አላቸው እሱ እንዲመላለሱ ነው የሚፈልገው ከዛ ሁሌ እንጨነቃለን ሁሌ እንጨነቃለን ወይኔ ነገ ያገኙ ይሆን መቼ ይሆን እና የመቼ ነው የምትሄዱት መቼ ነው እንዴ ሚል ማለት የታላችሁ አዋቂው ሰው እየሰማን አይ አሁን ነው ዝም በል በቃ ትምህርትን ተማር ምናምን አለች እሷ አጣቀም በኋላ ላይ አንድ መንግስቱ የሚባል ልጅ ከኛ ጋር እንትን ያለ ልጅ ሄደና ተናገረ ከዛ በኋላ ተያይዞ ሄዱ ዛ ላይ እንደ አፕሩቭ ላይ ያረጉ ነው እንደገና እሺ ከዛ እና ታደሰን ይወሰዱት ምናምን ብሎ ተናገረ ከዛ ሲሄድ ታዲያ ሳገኛለሁ አላልኳችሁም አላችሁ እና ኢንፎርሜሽን ሰምቶ ሰምታ ይሄኛው እንትን ከዛ እኔ ፈልጋለሁ አልኳችሁ ተገኛ አይደለም ያ ከዛ በኋላ 3 ብር ነው እንትኑ የጠፋው 20 ብር ከፍለው እና ለምንምዱ እንደዚህ አይነት ጊዜ አለ አቋም ስላደኩበት አለ እኛ ሰፈር እኮ አድባር ኦፊሻሊ እንትን ይላል እዛ ጋር ደግሞ ብርሃን ወንጌል የምትባል ቤተክርስቲያን አለች እነ ታምራት ኃይሌ የሚካፈሉባት ያን ጊዜ ታምራት ኃይሌ የሆነኛ እዛው ቄራ አካባቢ እኛ ሰፈር ውስጥ ነው የነበረውና እነሱ የሚካፈሉበት እነሱ ይጸልያሉ እዚህ ጋር ደግሞ አድባር አለ የተለያየ እንትን አለና በእንዲህ አይነት ሁኔታ ልምምዱ አለ የቄራ አድባር ይባላል ምናምንና ውቃቢ ቤት በተደጋጋሚ በልጅነቴ ይደጃለሁ ይመረቅ ያባቱ እናት ምናምን ይባል ነገር አለ ይሄን ነው ነበር ስለዚህ
ይሄ ነገር ድሮም አቋዋለሁ ግን ወደ መጨረሻው ጊዜ ግን የነገሪ በተተራመሰበት ሰዓት ላይ የሆኑ ሰዎች ስለኔ ሄዶ ጠየቁ። አዎ ሄዶ ጠየቁ። ለክ ወደ ጌታ ለመጣከው 2 አመት እና አንስ ይቀራው ከዛ አንተ ሰው አሉ። አባት እንዲናቸው እናት እንዲናቸው እንደዚህ እንደዚህ ናቸው እንደዚህ ማን ነገራቸው አልኳቸው። አዎ እንደዚህ እንደዚህ አዋቂ አለ። አረባካቸው ቴድ ሂድና ግዴለህም። ከዛ ሲሄድ ዝርዝር ነው የሚነግር። አሁን ይሄ ኢንፎርሜሽን ሰምቶ አይደለም። ለምሳሌ ልክ በራፍ ላይ ስገባ በየ ሁለት ይበሰል ይሄንን ከነገረ ለሰዋል ነገርከማ ትደነግጣል። ከልጅነት እስከ ወቃት የሰራሁትን ነገር ስቴፕ ባይ ስቴፕ ተነገረኝ። ይሄ ይሄ ነው ይሄ ይሄ ነው ይሄ ነው። ስለዚህ አንተ በጣም አደገኛ እንትን ውስጥ ነው ያለው። ከዚህ በኋላ መቃብር ተምሶ ጉርጓር ተቆፍሮልህ ያለው አለ። ከዛ ደነገጥኩ። ምን ላርግ ስለው ስቴፖቹን ነገር እዚህ በኋላ ይድና ቤተሰብህን ውቃቢ ታረቅ አንድ ከዛ በኋላ ወደ ኔጋ ትመለሳለህ ከዛ አርብና ሮጃ በና ይዘካድመኝ ምናምን አለ። ከዛ ተፈራለ። ከዛ ያንዳንዱን ነገር በየቀኑ ለቴል ስትል ታሳውቃል። እንዲህ እንደዚህ ለሄድ ነው የኔ አባት ምን ትላለ ሂድ የደናይሉን ብትጠይቃት በጣም ትነግራለች። አዎ አንድ ጊዜ የደናይሉና እኔ የሆነ ስራ ለንሰራ አፍአሳይታ ነው ምን ሄደውና ጠየቁት ውቃቢውን እንዴት ነው የኔ ጌታ ምን ትላለ ወደ አሳይታ ሊሄድ ነው ስለው አንድ የደፈረሰ ነገር አለ አለ። የደፈረሰ ነገር አለ ካለ አውሮፕላኑ ሊገለበጥ ነው። ይሄ ነው ቀጥታ የመጣብኝ። ከዛ በኋላ እዛ ከሄድኩ በኋላ ገና አብሬያቸው ሲሄድ እኔ እንትን እላለሁ እደግማለሁ እዛ ኦፋ መጀን ወሰንጋላ መጀን አዳል ሞቲ መጀን ጊፍቲ ጎሎሎ መጀን ወጣ እያልኩ ነው የማያቸው። እነሱ ደግሞ ተጨንቋል። ይሄ ጠንቋ ይመጡብናል ምናምን እንዲህ ነው። እና መጨረሻ ላይ በአውሮፕላን ሳልሳፍር ነው ጥዬ የመጣሁት ስራውን። ለምን ፍራቻው ነው። ለምን የደፈረሰ ነገር አለ ስላለኝ መንገደኛ ታደሰ ገብረስላሴ ተብሎ ይፈልጋል እዛ። መንፈሱ ስላስፈራራኝ ቀጥታ እኔ በትራክተር ነው በምናምን ተጭኜ የመጣሁኝ ወደ አዲስ አበባ። እና እንዲህ አይነት ነው መጀመሪያ ኮንፊደንስ ነው የሚያሳጣ፣ ሰዎችን ተጠራጣሪ ነው የሚያደርግ። ሁለት ሰዎች ሲናገሩ ስለ እኔ ነው። አሁን ውቃቢ ቤት የሚሄዱ ሰዎች መጀመሪያ የሚያደርጉት እገሌ እገሌ ነው እንዳታም ነው። ቆይ እናገራለሁ። ታው እንዳትናገር ይልሃል። እንዳትናገር እኔው እሰራለሁ ይልሃል። ከዛ ከጓደኛ ጋር እንዲህ ብለህ ትኖራለህ እየተጠራጠርከው፣ ወይ ተናግረህ አይወጣልህ። ባልና ሚስት ሲጣሉም እንዲህ ነው የሚያደርገው። ይመጣል ባልሽ እንዲህ እንዲህ አድርጓል አይደል እንዲህ ቆይ እነግረዋለሁ እንዳትናገሪ አለበለዚያ አልሰራም ይልሻል ይላታል። እኔ ሃንድል አደርጋለሁ እኔ አደርግ። ስለዚህ ምን ይሆናል አትናገሪ ዝም በይ ይላል። አንተ ግን ትለዋለች እንዲህ እንዲህ አልሄድክም ምን ሲል ብላ ትሄዳለች። ወይ ተናግረው አይወጡ። በዚህ ምክንያት መለያየት ነው የሚያመጣው። እና እሱ ክፉ ነው ግን ያውቃል አያውቅም እንዳይባል። አሁን እኮ ሁሌ ይላለው እኛ ሀገር አሁን ነቢያቶች ሲናገሩ ገና ያመጣው ነው ገና ስልክ ቁጥር ይነግርሃል 09 18 ከዛ ስብሎ አንተ ነህ ሌላውን ኮንፈርሜሽን የምትሰጠው 0932 ምናምን ብለው አንተ ነህ የምትናገረው። ያ ግን እንደዚህ አይናገርም። ሲናገር ፐርፌክት ነው ስማርት ነው። አብይ አብይ እንዲህ አይደለህም ወይ እንደዚህ እንደዚህ አይደለህም ወይ ትላንትና እንዲህ አይደለህም ታደሰ የሚባል ሰው መጥቶ ስቱዲዮ ውስጥ እንደዚህ አላደረገም ወይ ምናምን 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 ይላል። እንደዚህ እንደዚህ አላደረገም ወይ እንደዚህ እንደው መሀል ላይ ተቋርጦ እንደው ማይክ እንደዚህ ያላስተካከላችሁ ምልክት አይደለም ሐሰት ነው ወይ ሲል ሀቅ ነው የኔ ጌታ ትለህ ትደነግጣለህ። ይነግርሃል ይሄን በዛ ይዛል። ግን የሚገርምህ አንድ ክርስቲያኖች በጣም ልብ ልትሉ የሚገባው ጉዳይ የአንድን ክርስቲያን ውቃቢ ቤት ሄዶ እገሌ እገሌ ተብሎ ስማችሁ ቢነሳ መዝገቡ የለም አይመለከታም ተመለሱ ነው የሚለው። የኢየሱስ ስም ትልቅ ስለሆነ እዛ እኮ ሚካኤል ገብርኤል ምናምን ብትል ጉዳይ አይደለም። ሌሎች ቤተ እምነቶችም አሉ አሁን እንደዚህ በስመ ክርስትና ያሉ አይደለ ጉዳይ አይደለም። እሱ ትልቁ ችግር ያለው ከኢየሱስ ጋር ነው። ይሄንን ስም አይችለውም። ሌላውን ማመሳሰል ይችላል። መልአክ ነበር እሱ ራሱ ስለ ሚካኤል ያወራልሃል ስለ እንትን ያወራልሃል። ውቃቢው ራሱ ማለት ነው የተባለ መልአክ አይደል አለቃው። ግን የኢየሱስ ስም ግን ይሄ ማመሳሰል አይችልም። ስለዚህ ሁሉ ጊዜ የክርስቲያን ስም በሚነሳ ለምሳሌ አንድ ሰው ተጣልቶ አንድ ጴንጤ እንደዚህ እንደዚህ ያደረከችኝ ብሎ የሚመጣ በቃ አርፈ ተቀመጥ እኔ እንትን ዝም በል ምናምን ነው የሚለው። አይችልም። አዎ አይችልም። ሃሌሉያ። ይህንን እኮ ራሱ መናገር በጣም አስደናቂ ነገር ይመስለኛል። ምክንያቱም አንዳንድ ጊዜ ከእውቀት ማነስ የተነሳ በወንጌል አማኝ የሚሆኑ ሰዎች መካከል የፍራቻ ህይወት የወደቀው ሰይጣን በእኔ ላይ ምናልባት የሆነ ነገር ለማድረግ ይችል ይሆን የሚል ስጋት ያላቸው ሰዎች አሉ። እና አንተ ይህንን ስትነግረኝ ለሌሎችም መልእክት ማጠንከሪያ የሚሆን ይመስለኛል። ምክንያቱም በእኛ ላይ ስልጣን የሌለው እኛ በሱ ላይ ስልጣን ያለን የተሾምንበት የረገጥነው አካል እንደሆነ እንዲያውቁም መናገር ይሄ ተገቢ ይመስለኛል። ለምን እንደሆን ታውቃለህ? በነገራችን ላይ የኢየሱስ ስም ከስሞች ሁሉ በላይ ነው። ይሄ ምንም እንትን የለ እኛ ስንሰራ እኮ አንተም ታውቃለህ
እኔ በስንት ቀን ጠንቋይ ሆኜ ሰርቻለሁ። ስሙን እየጠራን አይደለ? ይፈራሉ እኮ አሁን ወቃይ ቤት የሚሄዱ ሰዎች። እኔ ብዙ ጊዜ ያለው አንዳንድ ሰዎች እንደሚሄዱ ሳቅ መለሰው አንተው መለሰው መለሰው አንተው መለሰው መንገዚም ደጋይ ሰራም ሰው አይደለም ይለው ወቃይ ቤት ምናምን ስላቸው ደንገጠረ እስቲ እንትና ምናምን ብለው ሹልክ ነው የሚል ይፈራሉ። ስሜን አታንሱብኝ ይላል እሱ። እኔ ግን አይችልም። ለምን በተል? እኔ ብዙ ጊዜ ጠንቋይም ሆነን ሰርተናል ከኛ ጋርም ያሉት ያው እንትን ለምን መሰለ የተቀበው ክርስቶስ የተቀበው ስም ከኛ ጋር ስላለ ነውና ሰይጣን ኃይል አለው። ኃይል ያለው ግን የኢየሱስ ስም እስኪጠራር ጊዜ ድረስ ብቻ ነውና ብቻ ነው። ያ ታዴ ነው በኋላ ላይ ቀጠና ሁለት ወንጌል መካን ኢየሱስም ሄደ ከዛ ከነጻ ወጣ። ከዛ በኋላ አስደናቂው ሰውዬ ከ400 በላይ ስራዎችን የሰጠን ምን ወደ ወንድማችን ማለት ነው። አንድ ንግግር ላይ በጣም ያሳቀኝ ነገር አለ። ስወለድ በስለት ነው የተወለድኩት እና ከቤትም የተባረርኩት በስለት ነው እና የተስላ ነው ከቤት ያጣሁ እና አስቸጋሪ ነበርኩ። አይውል ምን እንደሆነ ታውቃለህ? ጎበዝ እኮ ነበርኩ በትምህርት ቤት በጣም ጎበዝ ነኝ። ምን የሆነ ሰዓት ላይ ግን አይ ቲንክ የመንፈስ አሰራር ይመስለኛል ትምህርቴም እያስጠላው ይመጣ። ሲጋራን ሰው እንዴት እየጠለበ ያጨሳል? የብዙ ሰዎች ድካም ይመስለኛል። እዴ አይደለም አንዳንዴ እኮ የሆነ ሰዎች ጋር ደስ ብሎ ነው የምትስበው። እኔ እኮ ስቤው እያመመኝ እንደገና ነው የለመድኩ። በግድ ነው የለመድኩ ሲጋራ። ከዛ በኋላ ከዛ መላቀቅ አቃተኝ። ለቤተሰብ ያስቸጋሪ የቤት ውስጥ ሳጨስ በእናት ፊት አስብ እንግዲህ ደህና ልጅ ይሆንልኛል የምትለው። ስወለድ እናቴ ከኔ በላይ 3 ሴቶች ሞተውባታል። ግማሹ እኔ ከመወለዴ በፊት ግማሹ ደግሞ እኔም እያለሁ። ከዛ እኔ ግን ስወለድ በስለት ነው የገብርኤል ልጅ ነህ ተብዬ ነው እንደዚህ ነው ያደግኩት። እና ብዙ ነገሮችን በጣም እንትን ትለኝ ነበር ያው ትንከባከበኝ ነበረ። አባትና እናቴ በሆነ ሰዓት ላይ ሲጣሉ እኔ አባቴ ጋር ሄድኩ። አባቴ ሞተ፣ ወደ እናቴ ጋር ተመለሱ። ከዛ በኋላ ደግሞ ይሄውን ብሶትም ነገር ይሰማኝ ጀመር። አባቴ መሞት ምናምን እንዲህ አይነት ነገር በኋላ ላይ እሱ ምክንያት ሆኖኝ ነው እንጂ እናቴ ምንም አላደረገችኝ። በኋላ ላይ ሳስቸግር ስሰርቅ ምንም የማስቀረው ነገር የለም። በቃ ቤት ውስጥ ያለውን እቃ ዜሮ አደረኩት። የሚገርም ትንሽ ቀዳዳ ነው የምፈልገው። ሰውነቴም ቀጭን ነው፣ እንደ ፖስታ ነው የምገባው። ገብቼ ሳጥና ነው እንትን ከፍቼ ቁልፍ ከፍቼ ብር ይዤ እወጣለሁ። እናቴ ደግሞ እያወቀችም ዝም ትለኝ ነበር፣ እናት ስለሆነች። መጨረሻ ላይ ሳስቸግር እየባሰ ሲሄድ ወደ ሲጋራው ወደ ጫቱ ሐሽም እያጨስኩ ስመጣ ምናምን ነገር መጨረሻ ላይ ተሳለች ስለት ምንድን ነው በቃ ይሄን ልጅ ከቤት አስወጣልኝ አለ። ከዛ በፊት ግን ምን ብሏል? አንድ ደብተራ መጥቶ ይሄ ትልቁ ልጅሽ ላንቺ ዕጣ ፈንታሽ አይደለም። እናቴ ይህን የምትነግረኝ መቼ ነው? እንግዲህ ልትሞት ስትል ከአንድ ዓመት በፊት ነው የነገረችኝ። እንግዲህ ተለውጬ ከዛ ታዴ ግን ይሄ አሁን እንትን በኋላ አትጎርስም ትለኛለች። ኧረ እኔ በፍጹም እላታለሁ፣ አታምነኝም። ምክንያቱም ብዙ ጊዜ እንዲህ አይነትን ነገር እተዋለሁልና ሳደርግ ነው። እና መጨረሻ ላይ ግን እንትና ላይ በስለት ተሳለ፣ በስለት መጣው። ከዚ በኋላ በስለት ከቤት ተባረርኩ። በጣም ደስ ይላል። ግን ይሄ ኢየሱስ ደግሞ እሱን ላመጣልህ ነው። ምክንያቱም ወደኋላ ትንሽ የምስብህ ለምንድን ነው? አንዳንድ ጊዜ ሰዎች እንዲሁ አሁን ቁጭ ብለን ስናወራ ያለፈ ህይወታችንን አያውቁምና እንዲሆነን የኖርን ሊመስላቸው ይችላል ብዬ ስለማስብ ነው። እና ግን ከእያንዳንዳችን ህይወት ጀርባ ያለፈ በጌታ በኢየሱስ ክርስቶስ በማመን በተገኘ ብርሃን ውስጥ የተለወጠ ማንነት እንዳለን እንዲያውቁ ነው። አሁን ዛሬ በእንደዚህ አይነት ህይወት ውስጥ የሚኖሩ ሰዎች ሊኖሩ ይችላሉ። አንተ በጥንቆላ ቤት ያልከኝን ታሪክ ዛሬ በፍራቻ ውስጥ የሚኖሩበት አስቸጋሪ እንዳልከኝ በአስቸጋሪ ህይወት ውስጥ የሚኖሩ ሰዎች ስላሉ ዛሬም የመዳን የመለወጥ እድል እንዳለ ዛሬም እንደኛ ተለውጦ በዚህ ብርሃን ውስጥ መኖር እንደሚቻል ከማንሳት አንጻር ነው። እና ከዛ ወጥተህ ጎጃም በረንዳ የኖርክበትን ታስታውሳለህ? ያ ማለት በኢትዮጵያ ቴሌቪዥን ዝነኛ ነህ፣ ድራማ ትሰራለህ፣ ታዋቂ ሰው ነህ። ግን ህይወት ግን በጎዳና የነበረበት ማለት ነው። አስቸጋሪ ወቅት እኮ ነው። ያ ማለት ከቤት ወጣው 86 አካባቢ ላይ 86 ላይ ከቤት ወጥቼ ጎጃም በረንዳ እያደርኩ ኢትዮጵያ ቴሌቪዥን የሰረቀ ብርሃን ሽብሩ ድሮ ወታደር ቤት አብረን ስለነበር ብሔራዊ ውትድርና ሄጃለሁ። ባይዘወይ በዛ ጊዜ ብሔራዊ ውትድርና ሄጃለሁ። ያን ጊዜ የነበሩት የኛ ባቾች እነ ደረጀ ደገፋው፣ ግርማ ገመቹ ምናምን እነዚህ በሙሉ ዘፋኞች ነበሩ። ተስፋዬ ካሳ ደግሞ ከኛ በፊት ነበር እዛው ኮሜዲያኑ እና እዛ ነበር እና ሰረቀ ብርሃንን አግኝቼው እንደዚህ ያለ ምን የሆነ ጭውውት አለ። ጭውውት ደግሞ ሲቀርብ ያኔ ሚዲያው አንድ ነው። የ120 የሚባል ፕሮግራም ታስታውስ እንደሆነ ያኔ ይሄ ጭውውት የ10 ደቂቃ 5 ደቂቃ ነው የሚቀርበው እና
ማአት ግሩፕ ነው የሚመጣው ስታይ ቤቱ አዳራሹ ቲክቶክ ብሏል ሁሉም ዛጋ እንዲናርክ ይሄንን ተራቅ ይሄንን ልቀር እስቲ እኝ ምናምን ይባሉ ይገማገማሉ እኔ ብቻዬን ሄድኩት ከዛ እዛው ጋር ተገምግመው የወደቀባቸው ልጆች አገኘውና እነሱን ይዤ ነው ጸጉር አስተካካይ የምትባል አንድ ኮሜዲ አዎ የሆነ አዎ ቅጃም ሳምቡሳራስ ጀልባራስ ጸዋራስ ምናምን ይያለ የሚሳደብ ሰውዬ የሆነ እንት ምንም በማያገባው ነገር ነው ይሄንን ይሄን ኮት ሰልባጅ ነው አይደል ይገዛው ይሉ አይደል ጸጉሩን እየቆረጣው ነው ከዛ አረ አይደለም ነው አላባሹን ሱዳን አይቻለሁ ፊልም ላይ ምናምን ይላል ሰውዬው በጣም ነገረኛ ሰው እንደዚህ አይነት ሰልባጃን ቡቱቷ ምናምን ይላል ያው ስድብ ነው ጥሩ የምትሰራው የነበረው ባልታዊ ነገር ስለሆነ ነው ከዛ እሱ ስናቀርብ እነዛ ዘካሪያስ ነበሩ ጌታቸው ማንጉዳ አይ ቲንክ ኖር ግርማ ደገፋ ምናምን ይባሉ ነበሩና እነሱ በቃ በጣም ወደዱትና እንትን አሉ ከዛ ደብረ ዘይት ሆራ ላይ ለመጀመሪያ ተመልከተ ከሆነ መስሪያ ቤት ደግሞ ሰርቄ ነው የተባረርኩት በጣም እንትን ከባድ እንትን ውስጥ ነው እና በጣም በስርቆት በጣም እንትን የተቀባው ነበር ከዛ ኢትዮጵያ ቴሌቪዥን ላይ ሄደን ያንን አቀረብን ያስራ አውትሻይን ሆነ በጣም 5-6 የተደጋገመ ያን ጊዜ በጣም እንትን አለ እና በዛን ሰዓት አንድ አብሮን የቀረበው ማን ነው የነከበበው ገዳ ይሄ ለቅሶ አስለቃሽ የሚል ነው አንድ እሱን ያሰፋ ተገኝ ማሰሩ የምትባል አንድ እንትን አቅርቧል የኔ እሱ ቀርቧል አስተዋወስኳቸው እነዚህ ይሄ 86 ላይ ነው እንግዲህ ከዛ በኋላ በሪያራጁ ምናምን ማታ አይነ ጩውት ሰራለሁ ብቻ ስንሄድ ያልፋል የራሴን ነው ይዘው የሚሄደው ሰዎችን እዛ እንትን አደርጋሉ ያልፋል ግን ህይወቴ ግን የት ነበር ከቤት ተባረር ያለው ጎጃም በረንዳ 32 የሚባለው ቀበሌ ይሄን ታቋለ እዛ ነው አርጋ ብር 50 ነው ጥሩ አልጋ ከተባለ 3 ብር ነው 2 ብር ነው እሱን አላገኝም በቃ ሁሌ ነው የምናገሩ ቶሃኑ ቀማሉ ምናምን ከባድ ነው በቃ እንትን በቀደም ተናግሬው ነበር እንዳጋጣሚ አንስተውልኝ ይሄ ወንዝ ነው ልብሴን ማጥበው ወንዝ ሄድና ልክ እንደዚህ ያለ አይደል ልክ እንደ ወተት አንጀት እንደሚወጣ ልክ እንደ ይሄ የሱሪውን እጥፋት አወጣን እንዲ ሳርሽ ልቅቅ ብሎ ያገር ቅማል ነው መለቀቀው እንደዚህ ልብስ እንደዚህ ያላጥብ ምን መለቀም ቅለቅማል ለቅም ያልችልም እና እንደዚህ አይነት ይወጣ እና እርጥቡን ለብሼ ከዛ በኋላ እንት ግን እንደዛ ሞኝ በጣም በርካታ የቴሌቪዥን ስራዎችን ሰራ ነበር እና ግን አንድ ተስፋ አለኝ አላቆም ይሄን ተስፋ ከዛ ዓለም ወደበላ የሚባል ልጅ መጣና ምን አለኝ አንድ ቀን ለምንድን ነው ኢየሱስን እንት ነው ስዩም መስክሮልኛል ዓለም ወደበላ ግን እኔ ከቤት ተጣልቻለሁ አባረውኛል ስለዚህ አሁን እኔ ምናምን ሂድ ቤት ሂድ አታስገባኝም ሂድ አለ ጸለየልኝና ሲሄድ እናቴ በደንብ ተቀበለች ከዛ በኋላ ተመልሼ ደሞ ስጠጣ እንደገና ጣላችኝ በኋላ ላይ ግን ኢየሱስ ክርስቶስን የግል አዳኝ አድርጌ ተቀበልኩበት ጊዜ በጣም ከባድ ነው ምክንያቱም ሰይጣን መስከረም 10 ቀን ተሞታለ ብሎኝ አገልግየውም ብዬ በጣም ከባድ ነገር ውስጥ በገባሁበት ሰዓት ነው እንግዲህ ጌታ ያገኘኝ ከዛ መካነ ኢየሱስ ቤተክርስቲያን ሄድኩ እነሱ ደግሞ እዛ አንዳንድ አገልግል ልጆች ነበሩ ምን አሉኝ ሂድና ቀጠና 2 ይላሉ ፍተሻ ነው ያው መንፈስ አለበት ያን አዎ ሪፈር ነው ተላከለ ብዙዎች ይልካሉ ኮስቲቼ ከዛ ስገባ ደሞ ገና ስገባ ያኔ ነመድን ናቸው መስለኝ የሚያገለግሉት ገና ስገባ አንተ ኮርታታው ሰው አንተ እንት ሰው እኔ ያለው እኔ ኢየሱስ ምናምን ይያለ በቃ የሚገርም አይነት እንት ከዛ አንባይን እንትና አፈሰስ ከዛ ቀጠና 2 ደንነት ተማርኩኝ ከዛ በኋላ እንግዲህ ዝገና 3 ወርን ሲጨርስ ነው እንግዲህ ወደ እንትን ይገባውት ይሄ አማራጭ መንገድን በቃ ያኔም ደሞ ለቢዝነስ አልሰራ ነው ለእንትንም አልሰራ አርትም ይባል ነገር አልፈልግም ነው ያልኩት ምክንያቱም ተሰቃይቼበታለሁ ወታደር ቤት ሲሄድ በአርት ነው ያመለጥኩት ወታደር ቤት ዘመቻ አይደል የምትላከው ያለ ከዛ እኔ በኪነት ቀረውዛ ኪነት ውስጥ ነኝ የመድረክ አስተዋቂ ነኝ ምናምን እዛው ቀረው ቀጥሉ ከዛም ከወጣው በኋላ ደግሞ ቢራቢሮ የሚባል ባንድ ገባው አቂ እና የፋብሪካ ነው ግን ባንድ ነበረው እዛ ደግሞ እንትን እላለሁ መድረክ አስተዋውቃለሁ ከዛ በኋላ ከዛ ሰውጣ ደግሞ እንደገና ደግሞ ወደ ኢትዮጵያ ቴሌቪዥን ኮሜዲ ነገር ውስጥ ገባው በኋላ ይሄ ነገር ሰለቸኝ በቃ ዘመኔን የተበለ መከቀበልኪነት ሙስተራን አሰልችቶኝ መጨረሻ ላይ ጌታ ሲያመጣኝ እንደ ሮቦት አርት ሚኒስትሪን አቋቋመን ፊልምን ሰራለ መንፈሳዊ ምናምን ያሳቡም ይለኝ በዚህ አይነት ሁኔታ ያው እንግዲህ ወደ እናንተ ጋር ስንመጣ ይሄን ያህል የጠነከረም አይደለም እንደውም እዛ መዝሙር ቤት የነበረው ኤርሚያስ እኮ እኔ ኤደንና ሌሎች አብረን ስንሄድ ኤርሚያስ ያኔ ምን ያረግ ነበር መኪና ይነዳ ነበር ሹፌር ነበር ይዞን ሄዷል እና አብረን አንድ ክፍል ተጋርተን ያገር ሲጋራ ነበር ላይ ሁሉ ሳጨስበት ነበር ኤርሚያስ አሁን አብረንም ያገለግለው ማለት ያገር ሲጋራ ከዛ በቃ ይሄ ልጅ ምናምን ይላል እዝነስ ይጸልይ ሁሉ ትዝ ይለኛል
እኔ ጴንጤዎችን አልጠላም ብለው ነው። በነገራችን ላይ ድሮ ደግሞ 1969 ምናምን አካባቢ ላይ እዛው ብርሃን ወንጌል ቤተክርስቲያን ሄድ ነበር እኮ እና ጥሩ ያ ቀድሞ የተዘራው ዘር ደግሞ አለ ይበቅላል። ይህን ብታነሳልኝ ደስ ይለኛል። ምክንያቱም ምል ከነስዩም ተፈራ ጋር በምትሰራበት ሰዓት ብርሃን ወንጌል መዝሙር በምትሰማበት ጎረቤት እዛው ቄራ ላይ በነበረ ሰዓት ላይ ያ የሰማኸው ነገር ነው። በኋላ ላይ አይደለ ልክ ወንጌል ሲመሰከርልህ ለድነትም አቅም የሆነ ማለት ነው። እና ይህን ከምን አንጻር እንድታነሳልኝ ፈልጌ ነው። አንዳንዴ ለሰዎችን ነገርና አይቀበሉንም፣ አንዳንዴን መስክርና አይሰሙንም። እና አዝነን እንሄዳለን ቃል ዳነን ብለን። ግን ያ የዘራ ነው ዘር ትርጉም እንዳለው እንዳናቆም መዝራታችን እንድንቀጥል ያንተ ህይወት እኮ ጥሩ ምሳሌ ነው ብዬ ስለማስብ ነውና ይሄንን እንድትመክረን ብዬ ነው። 68 እና 69 አካባቢ ላይ ነው እንግዲህ ያኔ ሶስተኛ ክፍል ተማሪ ነኝ። አሁን ያው እድሜዬ ታወቀ ነው 58 አመቴ ነው። እና ሳያሰሉት ልቅደማቸው ብለው እና እንግዲህ በዛን ወቅት ላይ እዛ የሰፈር ልጆች ተሰብስበን እንሂድ እንባለ እዛ ቡልጋሪያ ኤምባሲ ጋር ነው አሁን የመምህራን ማህበር ምናምን ወስዱታል። እና እዛ እንገባለን። ከዛ አንድ ቀን ምን ተባለ? የጌታ እራት አለ ተባለ። የጌታ እራት አለ ሲል እራት አለን ይህንን መኖ ገብተን እናዝረከርከዋለን እኒህ ተባብለን ሄድን። ገና እንደገባን ህይወትን ትንሽ እየቃ መጡና ቁጭ አረጉ እቃዋ የቤት ቢጣቃ ነች ውዱለት ነች ምንድን ነች ቆይ ምግቡ ሀይ ጀርባ ሳይሆን አይቀርም ብለን ስንጠብቅ አሁን ጸለይ ተባለ። ሲጸለይ እዛ ሰዓት ማረሰው ነገር አንዲት ሴት ተነስታ ሂኖቲኖቲር ትላለች። ሂኖቲኖቲር ሂኖ የሚባል መኪና ነበር፣ የጃፓን መኪና። ስለ እሱ ነው ምን አገናኘው እዚህ ውስጥ አሁን ይሄ መኪና እዚህ ውስጥ ምንድን ነው የምትለው እንላለን። ከዛ በኋላ ሰውየው ተነሱና መጸለይ ጀመሩ። ከዛ አንድ እንትን ተነሳና ነቢያት ነው እንትና የሚባል አገል ነቢዩ የሚባል መሰለኝ ቦክስ ጊታር ያዝና ከጥንቱን ይኖረው ከሞት የተነሳው ስለኛ የሚማልድ ኢየሱስ ያው ነው ሲል ህዝብ ሁሉ ያለቅሳል እንትን ይላል። እኛ ደግሞ ግማሹ እንሰቃል። ይኸውን ለምሳሌ በኢየሱስ ስም ሲሉ እንላለን ምንድን ነው ይህች የሚሉት ነገር እንላለን። እንዲህ እያል በኋላ ላይ አለቀሱ። መጨረሻ ላይ ተነሳና ሰውየው እንግዲህ ህፃናቶች ውጡ ወደ ውጭ ውጭ ነው የምንበላው ማለት ነው አለን። እንግዲህ የጌታ እራት ነው። ከዛ ላይ ውጭ ላይ ስንደርስ ዘበኛው ልጆች የጌታ እራት ለእናንተ አይሆንም ወደ ውጭ ውጡ አሉን። የሚገርም ግን እዛ ውስጥ የተዘመረው መዝሙር ግን የተዘመረው ጸሎት የሴትዮዋ ልሳን እስከ ዛሬ ልቤ ውስጥ ተቀብሮ ቀረ። በሄድኩበት ጊዜ ከዛ ሁሉ ያስባለሁኝ አንድ ቀን ከሆንኩም ጴንጤ ነው መሆኑ ግን አርቲስት ነኝ እንዴት ሆናለሁ ነበረ። እንዲዚህ ዳይላማ ውስጥ ገባያዘር እና ዛሬ ጊዜ አሁን ቤተ ክርስቲያን ውስጥ አንዳንዱ ይመጣል አይደል? ተጸልዮ ይውጡ ግድ የለም ዘሩ አንድ ቀን ይበቅላል። ይሄ ነው እና ምክንያት በጉልበት አይሆንም። መለኮታዊ መነካት ካልተነካ አንድ ሰው ወደ ክርስቶስ ኢየሱስ ሊመጣ አይችልም። በቃ ይሄ ነው እና እኔ እኮ አንዳንድ ሰዎችን ወስጃለሁ ይሄ በጣም የሚገርም ምስክርነቶችን ሰምተው እጅግ የጨለማውን አሰራር አይተው ተመልሰው ይወጡ አጋንንት ይወጣላቸው ሰዎች ወደ ቤተ ክርስቲያን ወስጄ አጋንንት ወጥቶላቸው ተመልሰው ግን ወደዛ እውነትንም አይቶ ተመልሷል። አንዳንዱ ደግሞ ዝም ብሎ ቤተ ክርስቲያን ገብቶ ቁጭ ብሎ ከዛ ልቡ ይነካል እና ስራው የእግዚአብሔር ስለሆነ እኛ ድርሻችንን መወጣት ብቻ እና ትልቅ ነገር አለው። ዛሬ ቤተ ክርስቲያን ውስጥ አንዳንድ ሰው ብቻ ጋብዙ ይግቡ፣ ከዛ በኋላ ይጸልይ ይውጡ፣ ችግር እናንተ ገዳ ነፃ ናችሁ። ይህን ነው የምለው እና ያን ጊዜ የተነካሁት ቀላል አይደለም። በዛን ሰዓት እኮ ነው ድል በድል ጎዳና ድል በድል ጎዳና ክርስቲያን አሸነፈ ኢየሱስ አለው እና የሚል ድሮ ቢጫ ለባሾችን እዛ አይቻሉ የፈተናው ጥበብ እያደረ ቢረቅም የችግሬ ገመድ ቋጠሩን ቢጠብቅም እኔ ግን ከእምነቴን አልነቀንቅም። የእምነትን ኮክልሽ የአምልኮ ጋሬታ የምጨነቅበት ልቤም ስራ ላጣየ ይሄ ሁሉ ያን ጊዜ ነው ተተክሎ የቀረው። አንድ ጊዜ ነው የሰማኋቸው ግን ሁል ጊዜ ምን ሆነ ዘር ሆኖ በቀሉ እና በሆነ አቅጣጫ ላይ ግራ በምንጋባበት ሰዓት ላይ ወደ እግዚአብሔር መጠጊያ ሆነ። ለዚህ ነው ስመጣም ደግሞ እነዛን የጥንቆላ የመተትን የድግምትን ምናምን ነገር ስላየውኝ አየ ስርዓትን ማር ዘንድ ያስጨነቀኝ ለመልካም ሆነልኝ። ስለዚህ ወደ ክርስቶስ መጣሁና
ቀደም ባልከው ላይ ስናነሳ ኢየሱስ ክርስቶስን ሰዎች መስክሩላቸው ድርሻው ኢየሱስ ነው። እሱ አላፊነት ይወስዳል። የዚህ ከጠራውለት ቼክ ለማድረግ እኔ ነበር ስለኛ አንድ ጓደኛዬ ተዛለኝና በጌታል ነበርም ያኔ በኋላ ላይ አሁን በጌታ ህይወቱስ ነው ያለውና አንድ ጊዜ ከጠራውለት መጣ ጓደኞቹ ነገሩት ነው እና የጸሎቱ ሰዓት ላይ ወንበሯን እንደዚህ ዞ ቁጭ አለ በደንብ ታግሶ ማለት ነው እና ያው ጸሎቱ አለቀ ከዛ በፍራት ነው ያቺ እንደያዛ መጣ መርካቶ መጣና ለጓደኞቹ እያንዳንድሽ ሄደሽ ራስሽን ቼክ አርጊ አስፈትሽ እና አስፈትሽ ይችላል አው ቀጠናው ለት እንደዛ ነበር ቀጠናው ለት ያኔ በቃ እንትን ነው ምክንያቱም ይሄ ጋዛ አልፏል በቃ ሄድና ራሳችሁን አስፈትሹ ያለበት ነገር ነበርና እሱ ነው አስታወስከኝ ወደ ቤተ ክርስቲያንና ወደ ጥበብ ስራዎች እስቲ ልምጣል አንተ እንግዲህ 21 አመት ነው በዚህ አገልግሎት ውስጥ ያለው እንደነገርከን ብዙ ፍሬዎችን ነው የሚታይበት ነው ሰዎች በጎዳና ላይ በስክሪን እያሳዩ ወንጌል ለመስራት ራሱ ትልቅ አቅም የሆናቸው ነገር ነው የእናንተ የፊልም እንቅስቃሴና ቤተክርስቲያንና የአርቱ ስራ እንዴት ነው ቤተክርስቲያን ድጋፍ አለ ለእንደዚህ አይነት ስራዎች ቤተክርስቲያን ቅቡል ነው በአማኙ ዘንድ እንዲህ አይነት ስራዎች በተለይ መድረክም ላይ ይደረጋሉ በስክሪንም የሚመጡት ነገር አለና አቀባበላችን እንዴት ነው ከተቋማዊ ቅርጹ ጋር ማለት ነው ከተመልካቾች እንደሚመለከቱ እረዳለሁ እስካሁን እኔ በጣም አሁን ያሉት የቤተክርስቲያን መሪዎች ይሄንን ነገር እየተጠቀሙበት ነው ስም ባልጠቅስም አንድ ቤተክርስቲያን አለ እጅግ በጣም የታወቀ ነው ወጣቶችን በመሰብሰብ የመጀመሪያው አርትን ይቃወመኝ ነበር ነው መጽሔቶች በዛን ሰዓት ላይ ኢየሱስ ክርስቶስ ቤት በኩል ነው በቲያትር የሰበከው ይሉሃል ዝማሬ ሰብከት ነው እንጂ ድራማ የሚለታል ይሏል እና እኛ ሁሌም እንደምን ያችን እግዚአብሔር በገለጸልን መሰረት ለማስረዳት ጥረት አድርጋለሁ ለምሳሌ ሁሉ ግዜም በመጽሐፍ ቅዱስ ላይ የተነገሩ ነገሮች ሁሉ ምሳሌያዊ ናቸው እና ኢየሱስ ክርስቶስ ራሱ እኮ አምላክ ሆኖ ሳለ አንድ የባሪያን ደካማ ምናምንቴ ደም ግባት የሌለው ሰው መስሎ ነው የተፈጠረው የመጣው እንደገናም ደግሞ አፌን በመሳሌ ከፍታለሁ ያለ ምሳሌ አልተናገራቸውም ይላል ለምሳሌ ያሰነፍ ገበሬ አይደል ነፍሱ ቢጥጋቢ ምናምን አላት አንተ ሰው ምናምን ዛሬ ለሊትን ተነፍሰን ይወስዷታል አለው ግን ያ ሰው አሁን በእስራኤል ታሪክ ላይ እገሌ የሚባል ሰው ያ ባለ ገበሬው ማን የት ሀገር ወልድ ነው ብትላ አታገኘው ማለት በመሳሌ በመናብ የተፈጠሩ ናቸው ስለዚህ ይሄንን ነገር አድርገ መንሻን ከመጽሐፍ ቅዱስ ላይ አንስተ ወደ መጽሐፍ ቅዱስ ልብ ውስጥ ከመለስከው እንደገናም ደግሞ የራስህን ነገር ወስደህ ወደ መጽሐፍ ቅዱስ ከጨመርክ ሁለቱ ይጋጫሉ ሁሉ ግዜ ምንድነው ኢየሱስ ክርስቶስን ማዕከል ያደረገ ነገር ይዘህ በዛ መሰረት ወንጌል እስከሰበከበት ድረስ ጥሩ ነው ሁሉ ግዜም ከተጻፈ ማለፍ የለብህም የተጻፈ አለ ቃሉ አለ በቃሉ መሰረት አድርግ የክፉ ምሳሌ ይሆንና የመልካም ምሳሌ ይሆንና ሰው መርጦ እንዲወስድ በዛ አይነት በአርት በታቀርብለት ምንድነው ችግሩ በአንድ ቤት ውስጥ የሚጨቃጨቁ ባልና ሚስቶች ቢኖሩ እነሱን በታቀርብ የቱ ነው ትክክል የሚለውን ህዝቡ ይፈርዳል መጽሐፍ ቅዱስስ ምን ይላል የሚለውን በዛ ላይ አስተካከ በቃል አስረ እንትን ማድረግ ነውና በዚህ መልኩ እኛ እንሰራ ነበር ግን ቻሌንጁ ቀላል አልነበረም እስከ ቅርብ ጊዜ አሁን እንኳን ያው ፋይናንሱም ከባድ ስለሆነ ሰዎች ብዙ እኮ የጀመሩ ነበሩ አይደል አሉኩ በጣም በጣም ስማርት የሆነ አይዲያ ያላቸው ልጆች አሉ አሁን መስራት ያልቻሉት ምንድነው የፋይናንስ ችግር ነው ቤተክርስቲያን ደግሞ በዚህ በኩል ላይ ጆን ሰብስባለች የምታበረታታ ቤተክርስቲያን የለችም ያው እንግዲህ ቤተክርስቲያናችን ያለችበት ቁመናን ማንንም ያቋል እና ለጊዜው እንግዲህ ሌላ ትውልድ ይፈጠራል ብዬ አስባለሁ እኛ ግን አሁንም ቢሆን ሰዎችን እናበረታታለን እና እስካል ሌላ ሰው እስኪመጣ የተሻለ እስኪመጣ ድረስ እኛ እንሰራለን ወቅቱም እኮ የሚዲያ ይመስለኛል ቤተክርስቲያን በዚህ ዙሪያ መንቀጥም ያለባት ነገር ወቅቱም ራሱ ሚዲያ የሚዲያ ወቅት ይመስለኛል ሚዲያ የሌለች ቤተክርስቲያን ሚዲያ ማሸፍናት ቤተክርስቲያን ቀጣይ ጉዞዋ ላይ አስቸጋሪ እንደሚሆን አስባለሁ ምክንያቱም ቴክኖሎጂ ያደገ ነው እንቅስቃሴው ሁሉ ወደ ሚዲያ ነው አሁን ያለው ሰው እንዲሁም አንድ ሰው ምን ብሎኛል ይሄ ምንድነው ለጠረጋ ተነሱ ተብሎ አየር ላይ ያለ ያክል ነው የሚመስለው ሁሉም እዛ ላይ ነው ያለው የሚል ነገር ያነሳልና ሚዲያ ላይ መሳተፍ አስፈላጊ ከመሆኑ አንፃር ያነሳልኝ ነገር አለና እሱን ይጆአለሁ ቀድም በመግቢያ ላይ ሳነሳልህ ስንጫወት
ሮቦት አርቲሚስትሪ ላይ ነው ማገለግለው ሌላ መጣራ የለኝም ሚል ነገር አስተልኝ ነበርና ዛጋ ተይዞ አንድ ያጫውት ከጫውታ ነበር እስቲ እሷን እናንሳና መዝጊያ እንዲሆን እንግዲህ አንዳንዶቹ እንትን ይሉኛል ለምሳሌ ሰላም ነህ ፓስተር ይሉኛል እንዴ ከዛ እንግዲህ ፓስተር እንዳለው ያው መጋቢነት አቅም የለኝ ስለዚህ ያው ልክ ነው የክብር ፓስተር ነኝ ይላቸዋል እና እንትና አንድ ጊዜ ሙዚቀኛው መናየለ አለ አይደል መናየለ ከዛ መና አሁን እኮ አንተ ማደግ አለብህ ወደ ምክንያቱም ሙዚቀኛም ነህ ታትማለህ ማተሚያ ቤት አለ ስለዚህ እንዴት ነው ስምህ አልኩት እንደዚህ ቢሆንስ አልኩት ምክንያቱም መናየለ ነው አታሚ ነው ስለዚህ በእንግሊዘኛ ፓስተር ፕሪንተር መናየለ በአማርኛም ነው መጋቢ አታሚ መናየለ እና ያው ምንድነው እንደዚህ አይነት ስያሜዎች አሁን ለምሳሌ ቅጥያ ስያሜዎች ካልሰራህበት እንዴ አንተ መጋቢ ተበለ አውቶቡስ ላይ ትኬት ብትቆርጥበት ምንድነው አይሆንም ያለ ቦታው ነው አሁን አንዳንድ ነገሮች ታያለ እንደዚህ አሁን ስያሜውን ይዘውታል ምን ይሰራሉ ሌላው ሊሰራው የሚችለው ማለት አንድ ተራ አማተር ሰው ሊሰራ የሚችለው ነገር ከሰራ ያ ሰው አይደለም ያንን ነገር ማለት ስሙ ራሱ ወደሚመረው መንገድ መሄድ አለበት ነውና ብዙ ጊዜ እንዲያለው አሁን አንዳንዶቹ መጋቢ ሆነዋል ሌላ ነገር ውስጥ ነው ያሉት ግን ተደራቢ የሚሰሩ ከሆነ ችግር የለም አሁን በውጭ ሀገር እኮ ፓስተሮች ሆኑ ሌላ ስራ ይሰራሉ ግን አንዳንዶቹ ግን እርግፍ አድርገው ማለት አገልግሎቱ ላይ ያሉ አይታወቅም በቃ የመጋቢነቱ ነገር ይዘው ግን ሌላ ቦታ ላይ ያሉ እንደዛ ነው የኳስተንታኝም ሊሆን ይችላል ኳስ የተጠጠ ግን በፓስተር የመጣ ስለዚህ እንግዲህ ያው የክብር ፓስተር የክብር ፓስተር እሱ በጣም ተመችቶኛል በጣም እጅግ አድርጌ አመሰግናለሁ ታዲያ ከውድ ጊዜ ላይ ነው ዛሬ መጣህ ወቅታዊ ጉዳዩንም የትንሽ እንድንጫወትበት በተለይ የሮቦት አርቲሚስትሪንም ጉዞ ስላካፈልከን ከህይወትም ጥሩ ነገር ስላካፈልከን እጅግ አድርጌ አመሰግናለሁ ተመልካቾች ብዙ እንደሚጠቀሙ ተስፋ አደርጋለሁ በዚያ ጋጣሚ የሮቦት አርቲሚስትሪን የዩቲዩብ ቻናል ከስር እናረጋግላችኋለን ወደ 46000 አካባቢ ተከታዮች አሉት ሰብስክራይብ አድርጋችሁ አብራችሁ እንድትጓዙ ጥሬን ማስተላለፍ ፈልጋለሁ ጥያቄዎቼ ስላለቁ ምትለኝ ነገር የመጨረሻ ካለ እድሉ ላተላመቻችሁ አብዬ እንግዲህ በተለይ በነዛ በማይመቹ ጊዜያቶች ካንተ ጋር ተገናኝተናል በብዙ በመዝሙር ቤትም ስራዎች ላይ ቢሆን የሮቦትንም ስራ እና የሚገርመኝ ነገር አንተ ላይ ያን ጊዜ አሁን መሞጋገስ አይደለም መሸነጋገል አይደለም ግን ምንድነው በጣም የሚገርመኝ በካሜራ ላይ ያለህ እይታ የምትሰጣቸው አስተያየቶች ሁሉ ትዝ ይሉኝ ነበርና በጣም ጠቅመውኛል እኔ ያኔ ሙያ ውስጥ የለውም ማለት ከማዘጋጀት ውጪ ስለ አርት ነገር ምንም ግን አንዳንድ ነገሮች አሁን በካሜራ እንዲህ ቢሆን ዴቭዙ እንዲህ ቢሆን ብለህ የምትሰጣቸው ነገሮች ተምሬባሉ ከዛ እንደገና ደግሞ ከኛ ጋራ ደግሞ ያልተዳፈነ ብርሃን አንድ የረሳሁት ፊልም አለ ያው ብዙ ፊልም ስለሆነ ከኛ ጋራ አብረህ ሰርተሃል ተርበናል እኮ ታስታውሳለህ ያንንም ሳም የለምንም የተደደባችሁ አይደለ የአቤት ጠባቂ እየገረፋችሁ ነው የውረት እኮ ነው የገረፉት አንድ ቀን ትዝ ይለዋል እኮ ሲገርፈው አቤት ጠባቂ ስማ ቀን ይጥላል ስለ አቤቱ ያለኛል ነው ድቅም ያው ወደቀ እግዚአብሔር የተመሰገነ ይሁን ሁሉ ጊዜ በሚያ አልፈው ነገር የማያልፈው እግዚአብሔር ሰላም ወረን አንተንም ደግሞ እኔ በጣም ታናሽ ተመስለኝ ነበር ለካ እንዳለ እግዚአብሔር ከታላላቆች ጋር አውልሃለሁ ያለኝ ነገር የተፈጸመ ስቀልል ነው በጣም ከፍተኛ የድን ልጅነት አለ እሱ ሽበት አለው እኔ የጀስቲ አባቴ ያለው መበልጠው ክብር ለኢየሱስ ይሁን ኪያሾን በጣም አመሰግናለሁ በእናንተ ፊት ሞገስ ስላገኘን እግዚአብሔር ስለረዳችሁ ተባረኩልኝ ይላል ቴንክ ዩ በጣም ታዲ እግዚአብሔር አምላክ ይባርክ ያው እቺ ጸጉራችን ነገር ድል ሰጣናለች እና መሰግናለንና መልካም ጊዜ እንዲሆንልህ እመኝልሃለሁ ቴንክ ዩ ተባረክ ስትከታተሉ ያቆያችሁት ኪያሾው ነው በመግቢያ ላይ እንደነገርኳችሁ ዘወትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ ይተላለፋል የኤክሌሲያ ሚዲያን የዩቲዩብ ቻናል ሰብስክራይብ አድርጋችሁ ኪያሾውንና ሌሎች በኤክሌሲያ ሚዲያ የሚተላለፉ ዝግጅቶችን እንድትከታተሉ አደራ ማለት ፈልጋለሁ በተለይ የደውል ምልክቱን ከተጫናችሁ ዘወትር አዳዲስ በሚጫንበት ሰዓት ላይ ወዲያው እንዲደርሳችሁ ይሆናል ማለት ነው ቀደም እንደነገርኳችሁ በስክሪኑ ላይ የሮቦት አርቲሚስትሪን የዩቲዩብ ቻናል ስለመናደርግ ሰብስክራይብ አድርጋችሁ አብራችኋቸው እንድትከታተሉ ከዛ ባሻገር ደግሞ በሚያስፈልግ ነገር በተለይ አቅም ያላችሁ ሰዎች ድጋፍ በማድረግ ይሄንን የወንጌል አገልግሎት በድራማ እየተላለፈ ያለው ስራ
ይማስቀጠል እንድትችሉ እዚህ ድረስ እነሱ ስላመጡት እናንተ ደግሞ ከዚህ በኋላ አብራችሁ በመሆን እንድታስቀጥሉ ከጎናቸው እንድትሆኑ ጥሪ ማስተላለፍ ፈልጋለሁ። በቀጣይ ከሌላ እንግዳ ጋር አብራችሁ መሆን አብታንተለ ፍያኛ ያልከኝ ነው። መልካም ጊዜ።